ሄሎ እንዴት ናችሁ? ሁሉ ሰላም ነው ወይ? ዛሬ አሪፍ የሆነ ርዕስ እንማማራለን። እንግዲህ ስለ ሪሌሽን ከዛ ስለ ፋንክሽን ተመረናል። ኦኬ ፋንክሽን ምን እንደሆነ ሪሌሽን ምን እንደሆነ አይተናል። ዛሬ አንዱን በጣም ብዙ ፖርሽን የሚይዝ የቻፕተሩን ብዙ ፖርሽን የሚይዝ ፓወር ፋንክሽን የሚል ነገር which is type of function እንግዲህ ስለ ፋንክሽን ስናወራ ብዙ አይነት ፋንክሽን እንደምናይ ኢንትሮዲዩስ አድርጊያችሁ ነበር። ከዛ ውስጥ አንዱ ፓወር ፋንክሽን ነው። ፓወር ፋንክሽን፣ ኤክስፖኔንሻል ፋንክሽን፣ ሎጋሪዝሚክ ፋንክሽን፣ አብሶሉት ቫልዩ ፋንክሽን and ግሬተር ኢንቲጀር ፋንክሽን የሚባልም ሌላ ደግሞ ሲግነም ፋንክሽን የሚባልም አለ። ከዛ ውስጥ አንዱንና የመጀመሪያው ፓወር ፋንክሽን የሚል ነገር እናያለን። ኦኬ ትንሽ ሰፋ ይላል። እንግዲህ ሳትደክሙ አብረን ሞቅ አድርገን ይሄንን ክላስ እንጨርሰዋለን ማለት ነው። በደንብ ተከታተሉ። so here power function ማለት it is not exponential function ማለት አይደለም። እንግዲህ ከዚህ በፊት ስለ ራሽናል ነምበር ሲስተም ስንማር ቻፕተር 1 ላይ ማለት ነው ግሬድ 9 ላይ ስንማር so ፓወርንና ኤክስፖነንትን ኢንተርቼንጅብሊ እንጠቀማለን ብለን ነበረ። ኦኬ ፓወር ኤክስፕሬሽን ላይክ a raised to x ወይ ደግሞ a raised to n አይነት ነገር ኦኬ this is base this is exponent ብለን አይተናል። ሶ ይሄ ሙሉ ኤክስፕሬሽኑ ፓወር ኤክስፕሬሽን እንለዋለን። ኦኬ but this is exponent a the power of x ወይ ደግሞ a the exponent of x ነው የምንለው አይደል? but here ይሄና ይሄ በጣም የተለያዩ ናቸው። ኦኬ ኤክስፖኔንሻል ፋንክሽን የምንለው አለ፣ ፓወር ፋንክሽን የምንላቸው ነገሮች አሉ። ሶ ዲፈረንሳቸውን እንግዲህ እናያለን። ለዛሬ ግን የምናየው this power function and the graph ግራፋቸው ምን ይመስላል ኦኬ የሚለውን ነው የምናየው። ሶ እዚህ ጋር ስለ ፓወር ፋንክሽን ስናስብ አትሊስት ወደ አምስት ፓወር ፋንክሽኖችን እናያለን። አምስት ፓወር ፋንክሽኖችን ፓወር ፋንክሽን ሆኖ አምስት ቢሄቪየር ያለው ወይ ደግሞ አምስት አይነት ግራፎች እናያለን። it is around even 10 graphs 10 አይነት 10 አምስቱ ወደ 10 ግራፎች የሚሆን ደግሞ ከውስጡ አሉ። ላይክ ምን አይነት ነው የምናየው? እንግዲህ ኤክስፖነንትን ከፓወር ፋንክሽን ለመለየት መጀመሪያ a raised to n የሚለው ነው a raised to n የሚለው ነው ፓወር ፋንክሽን የሚሆነው። ኦኬ a raised to x የሚለው it is exponential function. Okay anyway today we will see about this term which is power function ስለሚባለው f ወይ ደግሞ y ብለናል አይደል? y is equal to f of x is equal to ብለን ስለ ፋንክሽን አውርተናል። so f of x is equal to a raised to n አይነት where ምን ሲሆን n ምን ሲሆን እንግዲህ አምስት ወይ ደግሞ 10 ግራፎች እናያለን። አምስት ቢሄቪየር ኦፍ ፓወር ፋንክሽን ኦር 10 ግራፍ አይነቶች እንዳሉ ፓወር ፋንክሽን ላይ ኦኬ እነሱ እነማን ናቸው? ለሲ ዝም ብዬ ከመጀመሪያው ኢንትሮዲዩስ ላደርጋችሁና ከዛ አንድ ባንድ እናያለን። እስቲ ከዚህ በፊት ሌትስ አድ ምን አይነት ግራፎች እንደምናይ ላሳያችሁ። የመጀመሪያው እንግዲህ ዲፋይን አድርገን ነው ፓወር ፋንክሽን ምን እንደሆነ እናያለን። ዋትስ ፓወር ፋንክሽን የሚለውን ነገር እናያለን። ኦኬ ፓወር ፋንክሽን ከኤክስፖኔንሻል ፋንክሽን እንዴት ይለያል የሚለውን ነገር ዊል ሲ then እዚህ ፓወር ፋንክሽን ውስጥ አትሊስት 10 ግራፎች ኦኬ ጣቴ ስለያዘ ነው እንግዲህ 10 ጣቴን ያላሳየኋችሁ። ሶ 10 አይነት ግራፎች እናያለን። አንደኛው ፓወር ፋንክሽን ማለት it is given in the form of y is equal to or f of x is equal to like a raised to axn ሊሆን ይችላል። here ምንድነው እዚህ ጋር የሚታየው ነገር? እዚህ ጋር a ኮንስታንት ናት፣ እኔ ሪል ነምበር ልትሆን ትችላለች። x ቫሪያብል ነች። ኦኬ x ቫሪያብል ነች። we'll see the normal definition እናያለን። ኦኬ what's power function የሚለውን እናያለን። ግን እስከዛው a ኮንስታንት ነች፣ any ኮንስታንት x ቫሪያብል እያደረግን ለy የምንፈልገው ወይ ደግሞ ለf of x የምንፈልጋት ማለት n
any ሪል ነምበር ነች እሷን ፖዚቲቭ ኔጌቲቭ ልትሆን ትችላለች ኦኬ ሪል ነምበር ነች ኦኬ ሶ ምን አይነት ግራፎች እናያለን አንደኛው the first one is አንደኛው ግራፍ ምን አይነት መሰላችሁ like a እዚህ ጋር ኮንስታንት አለ ኦኬ any variable raised to n ምን ሲሆን n even ሲሆን n is equal to even ሲሆን ኦኬ ይሄ n እዚህ ጋር ኤክስፖነንቱ even ሲሆን እናያለን ሌላኛው x raised to n odd ሲሆን እናያለን odd ማለት እንግዲህ like 3 5 7 አይነት ነገር ሲሆን ማለት ነው even 2 ኦኬ 2 4 6 አይነት ነገር ሲሆን ኤክስፖነንቱ እናያለን እዚህ ጋር ስንት አይነት ግራፍ አለ ማለት ነው ሁለት አይነት ግራፍ አለ ማለት ነው ኦኬ ሌላኛው ሁለተኛው ምን አይነት ግራፍ እናገኛለን ወይ ደግሞ ምን አይነት behavior of power function እናገኛለን x raised to 1 over n የሆነ አይነት in the form of fraction የተጻፈ ኑሜሬተሩ አንድ የሆነ ዲኖሚኔተሩ n የሚቀያየር when እዚህ ጋር ተመሳሳይ n even ሲሆን እናያለን n even ሲሆን n odd ሲሆን እናያለን so again here we will have two graph ማለት odd ሲሆን n እና n even ሲሆን ለx raised to 1 over n አይነት ግራፍ እዚህ ጋር ይኖረናል ማለት ነው ኦኬ ሁለት ቢሄቨሮች አየን አራት ግራፎች አየን አይደል እዚህ ጋር ሌላኛው ሶስተኛው like x raised to m over n አይነት ኦኬ m over n አይነት ፍራክሽን 1 over n ብቻ ሳይሆን ከላይ ያለው ኑሜሬተር ፊክስድ ሳይሆን different real number ተጠቅመን እዚህ ጋር in the form of fraction የተቀመጠ exponent ማለት ነው here again here when m is equal to even and n is odd ሲሆን ኦኬ የላይኛው even ሲሆን የስረኛው ደግሞ odd ሲሆን ይሄም የራሱን የቻለ አንድ ግራፍ አለው ማለት here one graph the other x raised to m over n again m ምን ሲሆን እዚህ ጋር even ነበረ አሁን ደግሞ odd ሲሆን እና n is equal to even ሲሆን again here we will have ስንት ግራፍ አለን እዚህ ጋር ሁለት ግራፎች አለን ማለት ነው ግልጽ ነው ሁለት ግራፎች እዚህ ያለን ማለት ነው so ሌላኛው አራተኛው behavior የምናየው ማለት ነው here x raised to m minus m over n ሲሆን አሁን እዚህ ጋር ፕላስ ነው ፖዚቲቭ ነው አሁን ደግሞ እዚህ ጋር ማይነስ ፍራክሽን ሲኖረው ኤክስፖነንቱ ማይነስ ሲሆን the same ለነዚህ ኮንዲሽኖች m is even ሲሆን n odd ሲሆን and vice versa ይሄንን ቀያይረንም እናያለን ማለት ነው እዚህ ጋር ደግሞ x raised to minus m over n the same power function ማለት ነው where m is equal to odd ሲሆን እና n is equal to even ሲሆን okay here again we will have two graph ማለት ነው ግልጽ ነው so አራት ቢሄቨሮች አይተናል አምስተኛው ማይነስ ሲሆን here አምስተኛው let's use another color for this one አምስተኛው ወይ ምናልባት ስቴፑን አልጠበቅኩት ይሆናል ግን አምስት ቢሄቨሮች እንዳሉት ነው የምናየው ማለት አምስተኛው like x raised to minus 1 over n ከሆነ ግልጽ ነው አሁን እዚህ ጋር 1 over n ፖዚቲቭ ነው አይደል እዚህ ጋር ደግሞ ኔጌቲቭንም እናያለን ማለት ነው ኔጌቲቭ ሲሆን the same n ምን ሲሆን even ሲሆን again x raised to minus 1 over n ምን ሲሆን odd ሲሆን ስለዚህ እዩ ለእያንዳንዱ ቢሄቨር ሁለት አይነት ግራፍ አለን አምስት ቢሄቨሮች አይተናል here 1 2 3 4 and 5 and each behavior will have two type of graph then totally we will have around 10 graph ነው የምናየው ማለት ነው መቼ ዛሬ አብረን እናየዋለን okay then with that graph we will see or we will find domain and the range of the graph ዶሜኑ ምን ይሆናል ሬንጁ ምን ይሆናል የሚለውንም እናያለን ማለት ጀነራላይዝ እናደርጋለን ኤግዛምፕል እናያለን ሶ ይሄን ሁሉ ነው ዛሬ የምንማረው ማለት ነው ሶ ሌትስ ሲ እስቲ እንየው እንግዲህ ከስታርት ፍሮም ኢንድ አይደለም የሚባለው እንግዲህ ከመጨረሻው ነው የጀመርነው ማለት ነው እነዚህን 10 ግራፍ አይነት ነው የምናየው ሶ እዚሁ ጋር መግደል ነው እዚሁ ጋር ገለናል ግን ምን እንደሚመስሉ ደግሞ እናያለን አንድ ባንድ ማለት ነው ሶ እስቲ እዚህ ጋር በጥያቄ ነው የሚጀምረው here
እንግዲህ ሌላ ጊዜ እንደምናደርገው ማለት ነው በአክቲቪቲ ነው የምንጀምረው ቤዚክ ፕሮፐርቲስ ኦፍ ፓወር ፋንክሽን እስቲ እንግዲህ የመጀመሪያውን ሊያሳየን ሊሆን ይችላል ሶ a square is cut out of cardboard with each side having length x find the area of the square እስቲ square የሆነ anyway cardboard ነው የሚለን የሆነ 4 በ4 ነው እኩል የሆነ ያለው ሌንገዝ ማለት ነው ሳይዶቹ አራቱ ሳይድ እኩል የሆነ just square ነው square የሆነ ቦክስ እንደማለት ነው ይሄ ሶ ኤሪያውን ስንፈልግ እንዴት ነው የምንፈልገው የሚለውን ነገር እናያለን እንዴት ነው የምንፈልገው ኦኬ then find the volume of cube cubic የሆነ ሼፕ ያለው ኦብጀክት ቮሊዩሙ እንዴት ነው የሚፈልገው እሱንም እናቃለን እስቲ እንሞክረዋለን ሌላ find the area of circle of radius r circle ደግሞ ራዲየሱ r ተብሎ ቢሰጠን ኤሪያውንስ እንዴት ነው የምንፈልገው ወይ ደግሞ ምን ብለን ነው የምንነሳው የሚለውን ነገር ለምንድን ነው ይሄ ፍንጭ የሚሰጠን ለፓወር ፋንክሽን ፍንጭ ይሰጠናል ሶ እነዚህ ድራው ወደ ማድረግ እንዴት again I will use this arch okay so another እዚህ ጋር ሺት አግኝቻለሁ so ይሄ 4 በ4 የሆነ like this one the same ሳይዳቸው the same length ያላቸው እንበል let's say s this is s this is s this ኤሪያውን ፈልጉ ብንባል area is equal to ምን ብለን ነው እንፈልገው area is equal to የስኩዌር ቦክስ ማለት ነው ምንድነው የምንለው s ስኩዌር ነው የምንለው or this is equal to s times s ነው ግልጽ ነው so in this form ሲቀመጥ a is equal to s square ብለን ስናስቀምጠው this is power function form ነው ሊለን ነው መሰለኝ አይደል ሊለም ነው መሰለኝ anyway ኤሪያውን ፈልጉ እንደዚህ አይነት ቦክስ ሲለን በዚህ መልኩ ነው እንፈልገው አይደል which is the form of power function ሊሆን ይችላል ምንድነው power function እንግዲህ ከዚህ ጋር like እዚህ ጋር y እንበለው or f of x እንበለው y is equal to in the form of x ሊገልጸው ይችላል x square ብሎ አይደል ይሄንን ሳይድ s ወይ x ብለው like ወይ ደግሞ በዚህ ፎርም መጻፍ ይችላል ኤሪያውን y ብለው ወይ ደግሞ this is f of x ብለው f of what s ልበሎሽ ሳይድ f of s ይሄንን ፋንክሽን ይሄንን ቫሪያብል in the form of s ነው የገለጽ ነው አይደል a is equal to s square ወይ ደግሞ f of s is equal to s square ብለን እንደዚህ መፈለግ እንችላለን s ሳይዱ ቢሰጣን that times that itself ማለት ነው የሆነ ቁጥር ይሰጠናል ዘን ኤሪያው እንደዛ ብለን ማስቀመጥ ይችላል ሌላው እዛ ጋር የጠየቀን ነገር ኪዩቢክ የሆነ ኦብጀክት like cubic drawing-ን እንግዲህ በትክክል ድሮው ባላደርገውም ኪዩቢክ የሆነ ኦብጀክት ደግሞ እንዴት ነው ቮሊዩሙ እንፈልገው ለሚለው look like እንደዚህ ማለት ነው so here volume እንዴት ነው የሚፈልገው volume of a cubic object can be calculated using look volume እንላለና volume is equal to ይሄኛው length height then ይሄኛው width ቢሆን this is length times width times height አይደል የምንለው ግልጽ ነው ኦኬ so እንደዚህ አይነትን volume ለመፈለግ that is maybe this is equal ቢሆን equal cubic እኩል ነው አይደል cubic እኩል ነው አይደል so this is maybe l cubed ይሆናል ማለት ነው l cubed so again it is written in the form of power function የሚለው ነገር ለማስተማር ነው ሌላኛው ስኩዌር ነው አይደል like እንደዚህ አይነት እንትን ነው ሰርክል then ኤሪያውን ፈልጉ ብንባል for a given r this is r አይደል ከሴንተሩ ወደ ላይኑ ስንሄድ የምናገኘው length that is radius አይደል so this area is equal to pi r square እንላለን so again this is written in the form of power function this is constant pi constant ነው አይደል that's 3.14 አይነት ነገር it is what irrational number ብለን አይተናል it is not rational የማያልቁ ቁጥሮች ናቸው የዚህ የፓይ ዋጋ አያልቅም ባይዞ ያሳጥረን ዝም ብለን 3.14 አይነት ነገር እንጠቀም ይሆናል እንጂ በቃ ኢንፋናይት የሆነ ነምበር ነው ኦኬ 3.14 ብቻ አይደለም irrational number ነው ብለን አይተናል ግሬድ ላይ just revise it so this is constant anyway then this is variable r በተቀያየረ ቁጥር የኤሪያው ይቀያየራል yeah so this is also written in the form of power function now okay anyway what is power function if so ይሄ ነገር ከሆነ power function ምንድነው የሚለውን ነገር እናያለን This power function is defined as look a function of the form f of x is equal to አያችሁት ይሄንን
in the form of ax raised to r ይሄ x variable ነው r ምንድነው ኤክስፖነንት ነው this a will be constant ነው ኦኬ አንድም ሁለትም ሶስትም አራትም ቁጥር ነው ማለት ኮንስታንት ነው ፊክስድ የሆነ ቫሪያብሉ ማን ነው x ነው x እና f of x ቫሪያብል ናቸው ማለት ነው ግልጽ ነው ይሄን y ልትሉ ትችላላችሁ y is equal to ብለን in the form of x ወይ ደግሞ ኤክስፕሬስ እናደርጋለን as a function of x ኤክስፕሬስ እናደርጋለን አይደል ልክ አሁን ሶስቶችን ቮሊዩም ስንፈልግ ኤሪያ የሰርክሉን ስንፈልግና የስኩዌሩን ኤሪያ ስንፈልግ ልክ a is equal to ወይ ደግሞ volume v is equal to ብለን እንደጻፍ ነው አይነት ነገር ነው ይሄ ነገር so this is constant this is x is variable then r is exponent real number ነው for some real number a የሆነ real number constant and a rational number r is called power function okay r ምንድነው rational number why it is not real number ለምንድነው ያልተባለው እንግዲህ ማወቅ አለብን አይደል real number irrationalም rational numberም ከስሩ አለው አይደለ so this exponent የምናደርገው እዚህ ጋር exponent የምናደርገው ቁጥር መታወቅ አለበት ኦኬ እዚህ ጋር አለዛ ያስቸግረናል ማለት ነው ኢቫሉዌት ለማድረግ ወይ ደግሞ ፕሬት ለማድረግ ያስቸግረናል እዚህ ጋር ኢንፋይናይት የሆነ ነምበር ካስቀመጥን ማለት so this is known and it is rational number in the form of this ከተቀመጠ that is power function እንለዋለን so power function is a function that are some constant times power of the given variable ማለት ነው some constant a times exponent of or power of rational number which is the base እዚህ ጋር ማን ነው x ነው አይደል x variable ነው okay this is variable the variable exponent of rational number r ማለት ነው so እንደዛ ከተቀመጠ we call it power function እንለዋለን okay so ከኤክስፖነንት function ጋር እንዳይመሳሰል ሌላ ጊዜ የምናየው በደንብ እናየዋለን so here power function የሚባለው እቺ a constant ናት አሁን ለምሳሌ look f of x is equal to 2x exponent of 5 ማለት ይችላልው this is power function አይነት ፎርም ያለው ነው we'll see an example or የትኛው power function ነው የሚለው ነገር ነው for example here determine if the following are power function or not እስቲ የትኛው power function ነው ባሁኑ ዴፊኒሽን ማለት ነው look f of x is equal to 3x square አሁን እቺ ኮንስታንት ናት this is constant አይደል constant which is a ያልናት ማለት ነው እቺኛውስ እቺ ምንድነች variable ነች variable x okay እቺኛው ማነች እቺ ኤክስፖነንቷ ነች ወይ ደግሞ r ነች therefore this is what power function this is power function ፎርሙን fulfill ያደርጋል እዛ ጋር የተቀመጠውን ዴፊኒሽን fulfill ያደርጋል this is power function this is therefore this is power function okay and this one look this one አያችሁት እዚህ ጋር ኮንስታንት አለ then variable የለም as a base አይደለም variable as exponent ነው የተቀመጠው no this is not power function not power function አይደለም ያንን ፎርም አልያዘም ይሄ maybe this is exponential function የምንለው ሌላ ጊዜ የምናየው ነው የሚሆነው ኦኬ እሱ variable ከላይ ነው ያለው as exponent variable እዚህ ጋር ነው ያለው not as a base as exponent ነው variable which is exponential function ብለን ሌላ ጊዜ የምናየው ማለት ነው ግልጽ ነው so this is not power function whereas this is also not power function logarithmic function ይሄ ሲጀመርም log ብሎ ነው ያለው so this is logarithmic this is not power function so የትኛው power function ነው የትኛው logarithm function ነው የትኛው exponential function ነው የትኛው signum function ነው የትኛው greater integer function ነው after the end of this chapter identify ማድረግ ትችላላችሁ ለአሁን ግን power function ይሄንን አይነት ፎርም ያለው ነው ኦኬ so በዚህ መልኩ እንቀጥላለን ማለት ነው ኦኬ the other is find እንግዲህ እንዳልኳችሁ ዶሜኑና ሬንጁን እንፈልጋለን ግራፉን ከሳልን በኋላ ከግራፉ ላይ ዶሜንና ሬንጅ እናወጣለን for what for power functions ማለት like አሁን ይሄ x square አያችሁታ power function ነው ኮንስታንቱ አንድ ነች variable x አለ ከላይ ደግሞ r አለ therefore this is power function መጀመሪያ power function መሆኑን አይደንቲፋይ ማድረግ አለብን
ኦኬ then we will find domain and range ማለት ነው ዶሜን እና ሬንጁን ደግሞ እንፈልጋለን ሶ እንዴት እንፈልገው ይሄንን ሁለቱ ምንድናቸው እንግዲህ ስንት አይነት ግራፍ እናያለን ብለናል 10 ግራፎች እናያለን ብያቸዋለሁ 10 5 + 5 10 ግራፎች እናያለን ምንድነው ያለው a raised to n ብለን no x raised to n ብለን n odd ሲሆን n even ሲሆን አሁን የመጀመሪያውን ግራፍ ልናይ ነው which is this n is even okay this even again this is even አይደለም even okay even number ነው exponent therefore እንደዚህ አይነት even exponent ያላቸው ፓወር ፋንክሽኖች ምን አይነት ግራፍ ነው የሚኖራቸው ምናልባት x square እና x raised to 4 again x raised to 6 x raised to 8 ቢሆንም even ስለሆነ ተመሳሳይ የሚያደርጋቸው ነገር አለ ወይ ዶሜን እና ሬንጃቸው አይቀያየርም ወይ ዘ ሴም ነው ወይ የሚለውን ነገር ነው የምናየው ማለት ነው አሁን እቺ የመጀመሪያዋ ናት የመጀመሪያዋ ላይ በደንብ ከገባችሁ ሌሎችን ኦድ ሲሆን ፍራክሽን ሲሆን ማይነስ ፍራክሽን ሲሆን የሚለውን ነገር ቀላል ይሆናል በዚህ ፕሮሲጀር ሌሎችን መፈለግ ትችላላችሁ ስለዚህ የመጀመሪያውን አንድ 2 3 ወይ 2 ካራክተርሱን በደንብ እናያለን ሌሎችን በተመሳሳይ ነገር እንደምትሰሯቸው ከዛ ቀላል እያደረግን እናያለን ማለት ነው ኦኬ ሶ የዚህ ዶሜን እና ሬንጅ ስንፈልግ መጀመሪያ እንግዲህ የምናደርገው ነገር ምንድነው ለኤክስ እና ለኤክስ የሆነ ቫልዩን ሰጥና then y ወይ ደግሞ f of x እንፈልጋለን this is y or f of x አረ y ልንለው እንችላለን f of x እንለዋለን look f of x is equal to no or y is equal to እንደማለት ነው so x እስቲ -2 ሲሆን እያለን ነው እንፈልገው ማለት ለx የሆነ ዳታ ኢንፑት እያደረግን ለy አውትፑት እንፈልጋለን using the equation the corresponding equation okay f of x ነው እዚህ ጋር f of እዚህ ጋር ደግሞ g of x ነው that is y again so here ምንድነው እዚህ ጋር ምንፈልገው look ለሁለቱም f of x then g of x ንም መፈለግ ትችላላችሁ ማለት with the same x value አሁን የx -2 ሲሆን ይሄኛው ምን ይሆናል x square ምን ይሆናል x raised to 4 ምን ይሆናል የሚለውን ነገር ነው የምፈልጉት ስፈልጉ ታዲያ ከ0 ወደ ቀኝም ከ0 ወደ ግራም ለx value መውሰድ ይጠበቅባቸዋል ግራፉ ምን ይመስላል x ኔጋቲቭ ሲሆን x ፖዚቲቭ ሲሆን x 0 ሲሆን የሚለውን ነገር ማየት ይጠበቅባቸዋል ኦኬ ሶ ሉክ አሁን -2 ሲሆን እስቲ የመጀመሪያውን f of x ምን ትሆናለች -2 ስኩዌር ሲሆን ምንድነው የሚሆነው 4 አይደል የሚሆነው this is 4 አይደል እሺ -2 raised to exponent of 4 ሲሆንስ ምንድነው የሚሆነው 16 አይደል የሚሆነው -16 ሳይሆን 16 ነው የሚሆነው ይሄንን አባዙት look -2 times -2 times -2 times -2 ማለት ነው አይደል x raised to 4 ማለት ኦኬ -2 ይሄ ማለት -2 raised to 4 እንደማለት so -2 4 አይደል የሚሆነው ኔጌቲቭ ፕላስ ይሆናል so 4 times 4 16 ነው የሚሆነው ግልጽ ነው so ይሄንን ዳታ ፊል ታደርጋላችሁ ማለት ነው look -2 then -1 እስቲ ሲሆን -1 ሲሆን ይሄኛው ምንድነው የሚሆነው 1 ነው የሚሆነው -1 ስኩዌር 1 ነው የሚሆነው raised to 4 ሲሆንም ምንድነው የሚሆነው 1 እንግዲህ 1 100 ጊዜም አባዙት 1000 ጊዜም ሚሊየን ጊዜም 1 ራሱ ነው የሚሆነው ኦኬ 1 raised to any number n is 1 okay so ግን አይደለም any number 1 raised to any number ሳይሆን 0 ሲሆን ስንት ነው የሚሆነው ራሱ 1 ነው የሚሆነው any number raised to 0 ራሱ 1 ነው የሚሆነው any number አንድ ሳይሆን any number raised to 0 አንድ ይሆናል በሌላኛው ሩል ማለት ነው ለምሳሌ a የሚባል ቁጥር ቢኖራችሁ ኤክስፖነንቱ 0 ከሆነ ስንት ነው የሚሆነው 1 ነው የሚሆነው ኦኬ አንድ ቁጥር ኑሯችሁ ደግሞ exponent of any number n ቢሆን ምንድነው የሚሆነው 1 ነው የሚሆነው ግልጽ ነው ኦኬ so here በዚህ መልኩ 1 raised to 4 1 raised to 2 1 ነው የሚሆነው ኦኬ 0 ሲሆን 0 ስኩዌር 0 ነው አይደል this x raised to 4 0 ነው የሚሆነው 0 4 ጊዜ ማለት ነው ኦኬ ፖዚቲቭ ፓርቱን እንውሰድ let's say 1 ሲሆንም 1 ነው የሚሆነው አይደል ይሄ ነገር 1 ነው የሚሆነው ይሄም 1 እሺ 2 ሲሆን
again here 4 this is 16 አያችሁ ለኔጌቲቭ ኤክስም ለፖዚቲቭ ኤክስም ተመሳሳይ የሆነ ቫልዩ ነው እዚህ ጋር ያለው ለምሳሌ -2 ሲሆን 4 ነው 2 ሲሆንም 4 ነው the same g of x ይሄ ሁለተኛው ፋንክሽን ማለት ነው -2 ሲሆን 16 እዚህ ጋር ፖዚቲቭ 2 ሲሆን 16 ስለዚህ ይሄ ግራፍ ምን አይነት ግራፍ ነው የሚሆነው ተመሳሳይ ግራፍ እናገኛለን ወይ የሚያመሳስላቸው ዶሜን እና ሬንጅ ለመናገር የሚያመሳስል ነገር አለ ወይ የሚለው ነገር ነው የምናየው ማለት ነው anyway ገብቷችኋል ዳታ ፊድ እናደርጋለን ለኤክስ ዘን the corresponding function ወይ ደግሞ f of x ሊሆን ይችላል g of x ምንም ይስጣችሁ y ማለት ነው የy ቫልዩን እዚህ ጋር ትፈልጋላችሁ ዘን ይሄንና ይሄንን ፖይንት ድሮ አድርጋችሁ x y ላይ መፈለግ ነው ማያያዝ ነው ያንን ፖይንት ማለት ነው ኦኬ let's see እንዳልኳችሁ እንግዲህ እዚህ ጋር f of x g of x ነው አይደል እዚህ ጋር እንፈልጋለን ማለት ነው -2 ሲሆን ስንት ነው የሆነው x square f of x = x square ነው 4 ነው አይደል የሆነው -1 ሲሆን -1 ስኩዌር ሲሆን 1 0 ሲሆን 0 1 ሲሆን again 1 2 ሲሆን 4 ተመሳሳይ g of x x raised to 4 ነው -2 16 ነው 1 ሲሆን 1 ነው -1 ሲሆን 1 ነው ማለት ነው 0 ሲሆን 0 then 1 is 16 then ምን እናደርግ ይሄንን ድሮው ነው የምናደርገው ማለት ነው ይሄንን ድሮው ነው የምናደርገው አሁን ለዚህኛው x, f of x ኦርደር ፔር ፎርም ብናረግ ለዚህኛው ኦርደር ፔር ፎርም ብናረግ መጀመሪያው -2 ሲሆን -2, 4 ማለት ነው ይሄንን x y ላይ ነው የምንስለው ማለት ነው ላይክ እንደዚህ አይነት ግራፍ አለን x -2 ሲሆን እዚህ አካባቢ y 4 ይሆናል ፕላስ እዚህ ጋር 4 ይሆናል ሶ ይሄንና ይሄንን እዚህ ጋር ግልጽ ነው እዚህ ጋር ይሆናል ሶ እንደዚህ አይነት ግራፍ ነው የሚኖረን ማለት ነው ይሄንን ኦርደር ፔር ፎርም እያደረግን እንሄዳለን -2, 4 -1, 1 የሚል ነገር ታገኛላችሁ ማለት ነው ግልጽ ነው I hope so ይሄንን ከሰራችሁ በኋላ ይሄንን ዳታ ይሄንን ፎርም ካደረጋችሁ በኋላ ምንድነው የምታደርጉት ወደ ድሮዊንጉ ነው የምትሄዱት ማለት ነው let's see አሁን እዚህ ጋር ፐርፌክት መሆን እንደዚህ ከማወለጋግደው ኦሬዲ የተሳለውን ነው ይዤላችሁ የመጣሁት ማለት ነው look using values in the table አሁን ፊል ያደረግነው ማለት ነው 0 ሲሆን ስንት ነው 0 ሲሆን 0 ነው አይደል x 0 ሲሆን ለየትኛውም ለሁለቱም ማለት ነው x square እና x raised to 4 x squareም ለx raised to 4ም ተመሳሳይ ነው አይደል ዳታ ያገኘ ነው ኦኬ 0 ሲሆን ለምሳሌ this x square እንውሰደው ይሄንኛው the blue one ኦኬ ይሄ blue ወይ ደግሞ ለዩስ ከለር ራሱን ልጠቀምና look ይሄኛው blue ከለሩ this one ሰማያዊው ማለት ነው f of x = x square ነው የሱ ግራፍ ነው ይሄ አንድ ላይ ተስለው ነው in the same coordinate ሁለቱንም አንድ ላይ ስለን ነው so look ይሄኛው 0 ሲሆን 0 ነው እዚህ ጋር x 0 ሲሆን y ወይ ደግሞ f of x 0 ነው ኦኬ አንድ ሲሆን ስንት ነው የሆነው እዚህ አካባቢ አሁን 2 ነው then half ላይ አንድ አለ ማለት ነው አንድ ሲሆን x y ስንት ነው የሆነው ወይ ደግሞ f of x ስንት ነው የሆነው the same አንድ ነው የሆነው እሱም ይኸውላችሁ አያችሁ ፖይንቱ እዚህ ጋር ሶ ግራፉ እዚህ ውስጥ አልፏል ማለት 0 ሲሆን 0 ነው ኦኬ አያችሁ 0 ሲሆን 0 ነው 1 ሲሆን 1 ነው 2 ሲሆን ስንት ነው የሆነው 4 ነው አይደል የሆነው ሉክ በሁለት ትክክል ስትወጡ 4ን ታገኛላችሁ እዚህ ጋር አያችሁ ይሄንን ድሮ የምታደርጉት ማለት ነው ስኩዌር የሆነ ኤክስ ዋይ አክሲስ ላይ ወይ ደግሞ ኮኦርዲኔት ላይ ይሄንን ነው መስሉት ማለት ይሄንን ዳታ ነው በትሬንድ ላይን ወይ ደግሞ ኮኔክት የምታደርጉት ፖይንቶቹን አሁን እዚህ ጋር ፖይንቶች አሉ ኦርደር ፔር እዚህ ጋር ኦርደር ፔር አለ ይሄንን እንግዲህ ዩዚንግ ኤክሴል ሊሆን ይችላል ኦር ኤኒ ሶፍትዌር ሌሎች ሶፍትዌሮች ተጠቅማችሁ ዳታ ፕሎት ማድረግ ይቻላል አይደል እናንተ ግን ለአሁን ስኩዌር ፔፐር ላይ በደንብ ዩኒታቸውን ተመሳሳይ በሆነ ታስቀምጡና እነዚህን ቁጥሮች ኦኬ የኤክስ ዋጋ የዋይ ዋጋ ተመሳሳይ የሆነ ሌንግዝ ሊኖረው ይገባል ግልጽ ነው ይሄንን አይተናል ከ0 እስከ 2 ያለው ርቀትና ከ2 እስከ 4 ያለው ርቀት መመሳሰል አለበት ወይ እኩል መሆን አለበት እዚህ ማለት 2 ሴንቲ ከተጠቀማችሁ እዚህ ማለት 2 ሴንቲ ይሄንንም እንደዛው 2 ሴንቲ ወይ በአንድ ሴንቲ ከከፈላችሁ በአንድ ሁሉንም መክፈል ያለባችሁ ዘን ፐርፌክት ይመጣል ማለት ነው ግራፉ እንደዛ okay so anyway for f of x is equal to x square you will get those data or these order pairs እዚህ ጋር
1,1 ታገኛላችሁ 1,1 እዚህ ጋር 2 ሲሆን x y ስንት ነው ወይ ደግሞ f of x 4 ነው ሶ እዚህ ጋር 2,4 ታገኛላችሁ እሺ በኔጌቲቭ በኩልስ x ኔጌቲቭ ሲሆንስ አሁን 0 ሲሆን 0 ነው ብለናል ወደ ኔጌቲቭ እንሂድ እስቲ -1 ሲሆን እዚህ አካባቢ -1 ሲሆን x y ስንት ነው የሆነው ስኩዌር ስታረጉ -1 ስንት ነው 1 ነው አይደል +1 ይሆናል therefore look እዚህ ጋር ነው ማለት ነው 1,1 አያችሁ ግራፉ ይሄንን እንደዚህ ከቀጠለ ወደ ኔጌቲቭ ደግሞ ከ0 ጀምሮ ወደዚህ ይሄዳል ማለት -2 ሲሆን ስንት ነው የሆነው 4 ነው የሆነው +4 ሉክ አያችሁ ይሄው በዚህ ትክክል ትወጣላችሁ here -2 ይሄኛው ኦርደር -2,4 ነው እዚህ ጋር 2,4 አለ እዚህ ጋር -2,4 አለ therefore ይሄንን እንደዚህ ጆይን ስታደርጉት ወይ ደግሞ ኮኔክት ስታደርጉት ፖይንቶችን ማለት ነው እንዲህ ያለ ግራፍ የሰማያዊን ግራፍ ታገኛላችሁ ማለት ነው the same ምንም የተለየ ነገር የለውም x raised to 4ንም እነዛን ዳታዎች ኮኔክት ስታረጉ ኦኬ ለምሳሌ 0 ሲሆን እሱም x 0 ሲሆን ይሄኛው g of x 0 ነው አይደል የሆነው እሱም እዚህ ጋር ይመጣል ማለት ነው ኦኬ ዘን ለምሳሌ 1 ሲሆን x 1 ሲሆን እዚህ ጋር ሲሆን y ስንት ነው የሆነው ወይ ደግሞ ይሄ g of x ስንት ነው የሆነው 1 ተመሳሳይ አያችሁ ሁለቶችም 1 የሚለው ውስጥ አልፈዋል ማለት ነው እዚህ ጋር ኢንተርሴክት አድርገዋል እዚህ ጋር ኦኬ 2 ሲሆንስ x 2 ሲሆን 2 raised to 4 ስንት ነው 16 ነው የሚሆነው አያችሁ 16 እዚህ ጋር እንደዚህኛው 4 ሳይሆን የሚሆነው 16 እንግዲህ በጣም ይወጣል አይደል ወደ ላይ እስከ 16 ድረስ መሄድ አለባችሁ የዋይን ዩኒት ማለት ነው ስለዚህ ይሄ 2 ሲሆን ይሄ ምናልባት እዚህ አካባቢ ከስክሪኑ አልፎ ላይ ኦኬ በጣም ትልቅ ቁጥር ሊሰጣችሁ ስለሚችል ማለት ነው 16 ነው 2,16 ከዚህ ከግራፉ በላይ ከማይታየው በላይ ነው የሚገናኙት ማለት ነው ሉክ እስከዚህ አልተገናኙ ይሄው ሁለት እሱን ፍለጋ ቢሄድ ይሄ መስመር ይዛችሁ ብትሄዱ ክሮስ የሚያደርገው ይሄኛው ግራፍ ወደ ላይ 16 ላይ ነው የዋይ ቫልዩ 16 ሲሆን ግን ይሄ ነገር እንዲህ ወደ ላይ የዞረ ክፍት የሆነ ማለት ነው ወደ ላይ የሚዞር ነው አይደል ፓራቦሊክ አይነት ነገር ነው አይደል ሶ ምንም ብዙ አይለያዩም ኦኬ ቫልዩዋቸው ይለያይ እንጂ ጥበታቸውና ስፋታቸው ይለያይ እንጂ ፕሮፐርቲው ግን ዘ ሴም ነው እንዴት ዘ ሴም ሆነ when we talk about domain and the range አያችሁ የኤክስ ዋጋ ምንድነው አሁን እዚህ ጋር የሚሆነው የኤክስ ዋጋ የትኛውን ነው ከቨር ያደረገው ብላችሁ ስታስቡ which is real number ፖዚቲቭውንም ይዟል ኔጌቲቭውንም ይዟል what about range range ደግሞ የዋይ ቫልዩ ነው y value ደግሞ የቱን ነው ያዘው የቱን ፓርት ነው ከቨር ያደረገው ይሄ ግራፍ ፖዚቲቭ ፓርቱን ብቻ ነው ኔጌቲቭ y ወደ ታች ነው ያለው አይደል ከኤክስ አክሲስ ወደ ታች ነው ሶ እዚህ ጋር ምንም የy ቫልዩ አታገኙም ኔጌቲቭ y የምታገኙበት ኬስ የለም የትኛውንም የኤክስ ቫልዩ ወሰዱ -1ንም -2ንም -4ንም 3ንም ስትወስዱ ፖዚቲቭ የሆነ ቫልዩ ነው ያገኛችሁ ያላችሁት ኦኬ then y value ኔጌቲቭ የሚሆንበት ቻንስ የለም ማለት ስለዚህ ዶሜኑ ምንድነው ማለት ነው ዶሜን ይሄው ወይ ደግሞ እዚህ ጋር መስራት ትችላላችሁ dom of this like this property ያለው ፋንክሽን ማለት ነው dom of f of x የዚህ ፋንክሽን ማለት ነው ወይ ደግሞ የዚህ ፓወር ፋንክሽን ማለት ነው ዶሜኑ ምንድነው ሪል ነምበር እዚህ ጋር ፖዚቲቭ አለ እዚህ ጋር ኔጌቲቭ ኤክስ አለ ፕላስ እዚህ ጋር 0 አለ ኦኬ 0 ሲሆን 0 ሆኗል 0ንም ከቨር ያደርጋል ሶ ዶሜን is real number whereas range run አይደል ያለው run of this f of x this f of x is ምንድነው ይሄ ደግሞ የሚሆነው ከ0 በላይ 0 እና ከ0 በላይ ወይ ደግሞ 0 እና ፖዚቲቭ ኢንፊኒቲ ነው የሚሆነው ሶ 0ን መጨመሩን የምናሳይበት እችኛው ምልክት ናት which is square bracket አይደል ሶ 0, ፖዚቲቭ ኢንፊኒቲ ይሆናል እዚህ ጋር ኖርማል ብራኬት ነው የምንጠቀመው ስለዚህ አያችሁ ዶሜኑ በቃ እኔ ጀነራላይዝ ልናደርግ ነው አሁን ያየነው x ስኩዌር እና x raised to 4 ነው አይደል ያየነው ኤክስፖነንቱ 2 ይሆነና ኤክስፖነንቱ 4 ይሆነ ግን ሁለቱም ኢቭን ናቸው አይደል ኢቭን ናቸው they are even so ለኢቭን ፓወር ፋንክሽን ኢቭን ኤክስፖነንቱ ኢቭን ለሆነ ማለት ነው ጀነራላይዝ ብናደርግ ተመሳሳይ የሆነ ዶሜን እና ሬንጅ ነው ያለው ይሄንን እንግዲህ መኒ ግራፍ መሳል ትችላላችሁ x raised to 6 x raised to 8 x raised to 10 x raised to 12 ብላችሁ መሄድ ትችላላችሁ ኦኬ
ግን ስትስሉ ምናልባት ሊሰፋ ሊጠብ ይችላል እንጂ ወደ ላይ ነው የሚዞረው። ኦኬ የኤክስ ቫልዩ ምንም ውሰዱ ኔጌቲቭም ፖዚቲቭም ውሰዱ የዋይ ቫልዩ ፖዚቲቭ ነው የሚሆነው። ዜሮ እና ፖዚቲቭ ነው የሚሆነው። therefore we can conclude that we can generalize that function of the form f of x is equal to x raised to n እንግዲህ ይሄ ፓወር ፋንክሽን የምንለው ፎርም ነው for even natural number። ይሄ n for an even natural number n እችን ብቻ ነው አሁን እዚህ ጋር የምታዩልኝ ማለት ነው። ኢቭን ሲሆን እችኛዋ ኢቭን ስትሆን ኤክስፖነንቷ then ዶሜኑ ምን ይሆናል? ሪል ነምበር እንዳየ ነው ሪል ነምበር and the range is 0, infinity ከዜሮ እና ከዜሮ በላይ ናቸው። ሬንጁ የዋይ ቫልዩ የምታገኙት 0 እና ከዜሮ በላይ ያሉት ወይ ደግሞ ፖዚቲቭ ፓርት ኦፍ ዋይ ቫልዩ ነው የሚሆነው ከቨር የሚያደርገው ግራፉ። therefore the range is 0, infinity including 0 ማለት ነው። ይሄ ሚኒንጉን ታውቃላችሁ። ኢንተርቫል በሚለው ሚኒንግ ኢንተርቫል ኖቴሽን ላይ እቺኛዋ ኢንክሉዲንግ ማለት ነው። እቺ ስኩዌር ብራኬት ይሄ ኖርማል ብራኬት ግን ኢንክሉዲንግ አይደለም አይጨምርም። ግልጽ ነው። ሶ በዛ ሚኒንግ ይሄ ዜሮን ጨምሮ ፖዚቲቭ ኢንፊኒቲ ወይ ደግሞ ኢንፊኒቲ እንለዋለን። ኔጌቲቭ ኢንፊኒቲ ሲሆን ከምልክቱ ጋር ማይነስ ኢንፊኒቲ እንደዚህ እንጽፈዋለን። ኦኬ ሶ ጀነራላይዝ ማድረግ እንችላለን። ኤክስ ሬዝ ቱ ኤን ሆኖ ኤን ኢቭን ከሆነ ለማንኛውም ጀስት ይሄንን ፕሮፐርቲ አለው ማለት ነው። ሶ ግራፉን አያችሁ ተመሳሳይ ምናልባት ጥበትና ስፋቱ ካልሆነ በስተቀር የሚለያየው ፕሮፐርቲው ዘ ሴም ነው ማለት። ዘ ግራፍ ኦፍ ዘ ፋንክሽን ይሄን ይመስላል የትኛውም ኢቭን ለሆነ ኤክስፖነንት ማለት ነው። ግልጽ ነው። ሶ ኤክስ ሬዝ ቱ ኤን ኢዝ ኢቭን ለሆነ ማለት ነው። ኤን ኢቭን ለሆነ ይሄንን አይነት ፕሮፐርቲ ነው ያለው። ግራፉ እንደዚህ ነው የሚሆነው ማለት ነው። ምናልባት ይሄ ፍላት ሆኖ በጣም ኒር ቱ ዜሮ ይጠጋል ትንሽ ቁጥርዬ ሊሆን ይችላል እንጂ በቃ ይሄ ፍላት እየሆነ ምናልባት እንዲህ ሆኖ ወደዚህ ሊመጣ ይችላል እንጂ እንዲህ ሊሆን ይሆናል እንጂ it looks like this one ማለት ነው። ሼፑ ይሄንን ነው የሚመስለው። ኦኬ ሶ ጀነራላይዝ አድርገን ኢቭን ላላቸው ኤክስፖነንት እንዲህ ያለ ግራፍ ነው የሚጠበቅባቸው ወይ ደግሞ ኤክስፔክት የምታደርጉት እንደዚህ አይነት ግራፍ ሊኖረው ይገባል። ሶ ዶሜንስ ሪል ነምበር ዶሜን የኤክስ ዋጋ እዚህ ጋርም አለ። የዋይ ቫልዩ ግን ከዜሮ በላይ ላሉት ብቻ ነው። ሶ it is 0, ኢንፊኒቲ ፖዚቲቭ ኢንፊኒቲ ነው የሚሆነው ኢንክሉዲንግ 0። ኦኬ ይሄንን ዶንት ፎርጌት 0 እንደዚህ አይደለም። ሬንጁ 0 ብራኬት ውስጥ ማለት ነው 0, ኢንፊኒቲ ሳይሆን ኢንክሉዲንግ 0 ነው። እቺ ምልክት ትጠቀማላችሁ እንደዚህ አደርጋችሁ። ኦኬ ዶንት ፎርጌት ዛት። እንደዚህ አድርጎ እንዳይሻውዳችሁ 0, ኢንፊኒቲ እንደዚህ ኖርማል ብራኬት ማለት ኖ this one is the right range of this type of graph ማለት ነው። ኦኬ ሶ እስቲ ሌላኛው ፕሮፐርቲ ልናይ ነው ወይ ደግሞ አንድ አይነት ፕሮፐርቲ ነው ነገር ግን ምንድነው ምን አይነት ሌላኛው ግራፍ ልናይ ነው። አሁን ደግሞ n ኢቭን ሲሆን ነው ኦድ ሲሆን አያችሁ 3 5 this is odd አይደል? ኦድ ኤክስፖነንት ሲሆን ደግሞ ግራፉ ምን ይመስላል ወይ ደግሞ ዶሜን እና ሬንጁ ምን አይነት ነው የሚሆነው የሚለውንም ልናይ ነው። ተመሳሳይ ይሄንን ለመስራት ምንድነው የምናደርገው? የመጀመሪያውን ነው ፎሎ የምናደርገው። ለኤክስ ቫልዩ የሆነ ነገር እንወስዳለን ከኔጌቲቭም ዜሮንም ጨምረን የሆነ ነገር እንወስዳለን። ዘን ምን እንፈልጋለን? የዋይን ቫልዩ እንፈልጋለን ማለት ያንን ዳታ ወስደን ልክ አሁን እንደሰራ ነው ለኢቭኑ ማለት ነው። ያንን ዳታ ወስደን ኮኔክት በማድረግ እነዛን ፖይንቶች ድሮው ነው የምናደርገው ግራፍ። ግልጽ ነው? I hope so. So here the same x is equal to -2 ሲሆን x cubed ነው አይደል? f of x እዚህ ጋር maybe f of x is equal to ምንድነው? x cubed ነው አይደል? so -2 cubed ስታደርጉት ምንድነው የሚሆነው? -8 ነው የሚሆነው አይደል? -1 cubed ሲሆንስ -1 ነው የሚሆነው። እንግዲህ even times ሲሆን ማይነስ ኦልሬዲ ፖዚቲቭ ነው የሚሆነው። odd times ሲሆን ግን that is negative itself ነው የሚሆነው። ይሄ ማለት -1ን 3 ጊዜ ማለት -1 times -1 +1 ይሆናል። +1 times -1 -1 ይሆናል ማለት ነው። ልክ እንደዛ ነው ይሄንን የምታባዙት። ኦኬ ሶ 0 ሲሆን 0 ነው። 1 ሲሆን ፖዚቲቭ 1 ነው የሚሆነው። 2 ሲሆን 8 ፖዚቲቭ 8 ነው የሚሆነው። then ሌላኛው g of x ነው። g of x x raised to 5 g of x look g of x
x raised to 5 ነው ሶ -2 ሲሆን -2 raised to 5 ስንት ነው የሚሆነው 32 ነው -32 ይሆናል ማይነስ ስለሆነ odd times ስለሆነ -32 then again here -1 ነው እዚህ ጋር 0 ነው አንድ ነው then 2 positive 32 ይሆናል አያችሁ ለፖዚቲቭም ለኔጌቲቭም እኩል አይደለም የመጣው ይሄ ኔጌቲቭ ነው ይሄ ኔጌቲቭ ቫልዩ ነው ይሄ ፖዚቲቭ ቫልዩ ነው ኦኬ ሶ እንደዚህ አይነት ዳታ ወስደን ግራፋችንን xy ፕሌን ላይ ኮኔክት ማድረግ ነው ምንም ሌላ ታሪክ የምንፈጥረው ነገር የለም ኦኬ x ቫልዩ ላይ 0 አለ 1 2 ብሎ ወደ ፖዚቲቭ አለ ወደ ኔጌቲቭ ደግሞ -1 -2 ብሎ የሚቀጥል አለ ሶ የነዚህን ሁለቱን እንኳን ከወሰዳችሁ በቂ ነው ግራፉ ወዴት እንደሚሄድ ያሳያችኋል ኦኬ then depending on that we will determine what's the range and the domain of such type of graph የሚለው ነገር ዲተርሚን እናደርጋለን when n is odd አሁን ስለ ኢቭን ጨርሰናል odd ሲሆን ነው እየሰራን ያለ ነው x raised to 3 x raised to 5 x raised to 7 x raised to 9 ሲሆን አይነት ማለት ነው ሶ እንደዚህ አይነት ፓወር ፋንክሽን ወይ ደግሞ n odd ሲሆን ግራፉ ምን ይመስላል ለሚለው look እንደዚህ ነው የሚሆነው ኦኬ for example here f of x is equal to x cubed የሚለው መጀመሪያውን እንኳን ብትወስዱ let's say አንድ ሲሆን y ስንት ይሆናል ወይ ደግሞ f of x ስንት ይሆናል አንድ ነው የሚሆነው አንድ ሲሆን አንድ ነው የሚሆነው look let's say እዚህ አካባቢ ነው እንበለው ግማሽ ላይ አሁን ከ2 0 2 ብሎ ስላለ ይሄ ነገር ግማሽ ላይ አንድ ናት አይደል ሶ አንድ ወደ ላይ ስትወጣ ይሄን ግራፍ ከት የምታረገው እዚህ አካባቢ ነው አይደል look አንድ ነው እዚህ ጋር የሚሆነው ማለት ነው so here 1.1 ነው ያለው ማለት ነው ግልጽ ነው ይህ ግራፍ ወይ ደግሞ ይሄ አሁን ቀዩ the red one let's use red this is for f of x equal to x cubed ነው ቀዩ okay this green part ደግሞ let's use green ደግነቱ ከለር አለ እዚሁ ጋር so this green part is here ለg of x ሁለተኛው x raised to 5 ነው ማለት ነው so እዚህ ጋር 1.1 ነው ኦኬ እንደምታዩት ማለት ነው ሌላው ለምሳሌ 2 ሲሆን ኪዩብድ ስናደርገው ስንት ነው የሆነው 8 ነው አይደል የሆነው ሁለትን ይዛችሁ ወደ ላይ እስከ 8 ትወጣላችሁ ማለት እዚህ ጋር ያለው እስከ 6 ነው even እስከዛ ድረስ አያችሁ ክሮስ አላደረገም ግራፉን ክሮስ አላደረገም ይሄው መስመሬን ጠብቄ ሲሄድ እዚህ አካባቢ ክሮስ አድርጓል ዛተስ 8 ጋር ማለት ነው ስለዚህ ይሄንን ማያያዝ ነው ኦኬ 0 ሲሆን 0 ነው አይደል 0 ሲሆን 0 ነው ሲጀመር ኦኬ 0 ሲሆን 0 ነው ሶ ከዚህ ጀምሮ ፖዚቲቭ ፓርቱ ግራፉ እንደዚህ ነው የሚሆነው ማለት ነው that's so easy ይሄ ግራፍ ባይኖር ስኩዌር የሆነ ፔፐር ካላችሁ ይሄንን ፖይንቶች ኮኔክት ስታረጉት just ታገኙታላችሁ ወይ ደግሞ using excel እንዳልኳችሁ ወይ any software ሌላ ሶፍትዌር ይሄን ግራፍ ፊድ ስታረጉት ዳታውን ይሄን ግራፍ አውትፑት አድርጎ ይሰጣችኋል ማለት ነው ለx እና ለy ወይ ደግሞ ለx እና ለf of x ወይ g of x በሉት የትኛውም ሁለት x እና y አይነት ቫልዩ ማለት ነው ፊድ ስታረጉት እንደዚህ አይነት ግራፍ ይሰጣችኋል we'll see in exercise like በኤክሴል ሞክሬዋለሁ በኤክሴል ድራው አድርጌ ወይ በእጅ ፕሮፐርቲውን ካወቅኩኝ እንደዚህ ይሆናል ብለን ዲተርሚን ለማድረግ ማለት ነው exactly we can draw in softwares or እንደዚህ አይነት ስኩዌር ፔፐር በደንብ ለበልድ የሆነ እንትኑ ዩኒቱ የታወቀ ላይም በደንብ ቁጥር አስቀምጣችሁ መሳል ትችላላችሁ ግልጽ ነው 11ኛ ክፍሎች ግልጽ ነው እናንተ 12ም ሆናችሁ 12 ሪቫይዝ ስታደርጉ ስትፈተኑ ማለት ነው ናሽናል ኤግዛም ሶ እነዚህ ግራፍ አይነቶችን ማወቅ አለባችሁ ማለት ነው ኢዚሊ ወይ ፕሮፐርቲውን ዶሜን እና ሬንጁ ኦድ ከሆነ ኢቭን ከሆነ የሚለውን ፍራክሽን ከሆነ ብለን ቀጥለን የምናያቸው ብዙ 10 አይነት ግራፍ ብለናል ሶ አሁን ስንት ላይ ነው ያለነው ሁለት አይነት ግራፍ ላይ ብቻ ነው ያለነው የመጀመሪያው ፕሮፐርቲ ላይ ነው ያለነው ሶ when this n is odd ሲሆን ስለዚህ አሁን ከዚህ ላይ ስታዩ ዶሜኑ ምን ይሆናል ዶም of this f of x እንበለው ምንም g of x እንበሉት f of x ተመሳሳይ x cubedም እዚህ ጋርም g of x x raised to 5ም ኦድ ሲሆን n እንደማለት ነው ሶ ተመሳሳይ ነው ኦልሞስት የተጠጋጋ ምናልባት አንዱ ይሰፋል አንዱ ይጠባል አንዱ ወደ አግዝዙ ይቀርባል ወይ አንዱ ከአግዝዙ ይርቃል ነው ኦኬ x y ላይ ማለት ነው ሶ this have ዶሜኑ ምን ይሆናል ዶሜን የx ቫልዩ ሁለቱንም አይዝም ይሄንንም አይዝም ፖዚቲቭም አለ ኔጋቲቭንም ከቨር አላደረገም አድርጓል ሶ this is real number ዶሜኑ real number what about ranges አንድ ቀድሞ ከዚህ በላይ ነው እንዴ ከዚህ ወደ ላይ ብቻ ነው ይሄ ነገር ወደ ታች አልመጣም ከኤክስ አክሲስ ወደ ታች አልመጣም
ሶ የy ቫልዩ ኔጌቲቭንም ፖዚቲቭም አላዘም ይዟል እንደ ቅድሙ አይደለም ሬንጁ የቅድሙ 0 እና ፖዚቲቭ ኢንፊኒቲ ነበር አሁን ግን ምንድነው የሚሆነው ኔጌቲቭ ኢንፊኒቲም አለው therefore this is also real number ማለት ነው run of f of x real number ሁለቱም ዶሜን እና ሬንጁ እኩል ነው ማለት ነው ኦኬ in terms of domain እና range እኩል የሆነ አለው እንደዚህ አይነት ግራፍ ወይ ደግሞ power function with odd exponent ማለት ነው with odd n nu odd ሲሆን ኦኬ so let's generalize እንግዲህ ያው በዲፊኒሽን መልኩ ደግሞ ፎርማል አድርገን ዲፋይን አድርገው f of x equal to x raised to n for odd natural number n natural number odd ከሆነ ማለት ነው we'll have similar properties ዶሜኑ ሪል ነምበር ነው ሬንጁም ሪል ነምበር ነው አሁን እንዳየነው ማለት ነው አሁን እንዳየነው እንደዛ ይሆናል ማለት ነው ሶ እንደዚህ አይነት ግራፍ ነው የሚኖረው እንግዲህ n ምንድን ያልነው odd አሁን የx cubed አይተናል የx raised to 5 አይተናል የx raised to 7 x raised to 9 ቢት ዳታ ፕሪፔር አድርጋችሁ ተመሳሳይ እንደዚህ ማለት ነው -2 -1 0 1 2 አይነት ነገር ብታዘጋጁ ለx ለf of x ወይ ደግሞ ለy value ፋይንድ ብታረጉ ዳታው ማለት ነው depending on that data input ስታረጉት ይሄንን አይነት ግራፍ ነው የሚሰጣችሁ ኦኬ ሶ ዶሜን እና ሬንጁ አይቀየርም ተመሳሳይ ነው ማለት ነው ለኦድ ሲሆን n even ሲሆን n አይተናል ማለት ነው now let's see another property of power function ሁለተኛውም property ልናይ ነው so depending on this example look find domain and the range ነው የሚለን domain and range of this given question says that x raised to 1 over 2 አያችሁ አሁን ኤክስፖነንቱ ምን ሆነ ፍራክሽን ሆነ this is fraction in the form of 1 over n ሆነ look እዚህ ጋር አንድ ኑሜሬተሩ አልተቀየረም ከስር ያለው 4 ሆነ እንጂ ማለት so ምንድነው ይሄ የሆነው ምንድነው የሆነው 1 over n ምንድነው even ነው የሆነው ማለት ነው n even ሲሆን 1 over n ብለን n 2 4 6 8 10 ሲሆን ልናይ ነው ማለት ግራፉ ለዚህስ ምን ይሆናል ዶሜን እና ሬንጁስ ምን ይሆናል የሚለው ነገር ነው the same procedure መጀመሪያ ላይ እንደፈለግ ነው because መጀመሪያውን በደንብ እንድትረዱት ስለፈለኩ ነው መጀመሪያም የተናገርኩት ማለት ነው so ለዛ እንደፈለግ ነው ለx ቫልዩ እዚህ ጋር እንሰጣለን -2 በሉት ወይ የሆነ ቁጥር ቀያይሩ ከማይነሶች ችግር የለውም then ማይነስ ምናምን ያላችሁ 0 then ፖዚቲቭ 1 2 ብለን ለx ፊድ እናደርጋለን ለምሳሌ እዚህ ጋር look -2 ብናደርግ ለx እዚህ ጋር -2 ለy ምንድነው የሚሆነው ወይ ደግሞ f of x ቫልዩ ምንድነው የሚሆነው root of -2 ነው አይደል የሚሆነው ወይ ደግሞ -2 raised to 1 over 2 ነው የሚሆነው raised to 1 over 2 ነው የሚሆነው ግልጽ ነው this is equal to -2 raised to 1 over 2 ነው የሚሆነው so የዚህም ቫልዩ በማግኘት ያንን ኦርደር ፔር ፎርም በማድረግ again ኮኔክት ማድረግ ነው ግራፉ the same x raised to 4 ሲሆን እንግዲህ exponent of 1 over 4 ነው እዚህ ጋር -2 ሲሆን -2 raised to 1 over 4 ማለት ነው ግልጽ ነው ምንም የሚከብድ ነገር የለውም using your calculator ይሄንን ቫልዩን ኢን ዴሲማል ማግኘት ከፈለጋችሁ የቱ ጋር ነው የሚገኘው ብላችሁ ያንን ኦርደር ፔር መፈለግ ነው ምንም የሚያስቸግር ነገር የለውም እስካሁን ማለት ነው so in this way we can find the power function which have the form of this one which is n is even and numerator is constant which is 1 የሚለውን ማግኘት እንችላለን ማለት ነው so the same let's say አሁን ደግሞ እንደዚህ እስቲ እዚሁ ጋር ዳታውን ፊድ አድርገናል 0 ሲሆን x f of x ም g of x ም 0 ይሆናል f of x ማለት ስንት ነው x raised to 1 over 2 ነው and this one is x raised to 1 over 4 okay 1 over 4 እና 1 over x ነው 1 over 2 ነው የምንፈልገው እዚህ ጋር ማለት ነው f of x x raised to 1 over 2 ነው okay ይሄን ጥያቄ ማለት ነው ራሳችሁ x raised to 1 over 2 እና x raised to 1 over 4 so 0 ሲሆን x ምን ይሆናል 0 raised to any number 0 ሲሆን x look 0 ማለት 1 over 2 ሲሆን which is ከሩት ጋር እኩል ነው ብያችኋለሁ 1 over 2 exponent as exponent 1 over 2 ሲሆን ከሩት ጋር እኩል ነው አይደል okay so ኢንዴክሱ እዚህ ጋር 2 ስለሆነች ማለት ነው እዚህ ጋር ኢንዴክሱ 2 ነች so እቺን
አሁን root of a ማለት a raised to 1 over 2 ነው ኦኬ በዚህ ፎርም ሌሎች ቁጥሮች መቀየር ትችላላችሁ ሌሎች ቁጥሮችን root a ማለት ኢንዴክሷ እዚህ ጋር እዚህ ውስጥ ያለችው ኢንዴክስ 2 ናት ሌት አሁን እዚህ ጋር እንደዚህ ቢሆን ደግሞ look 4 ብለን ኢንዴክሱን 4 ብናደርገው ላይክ a ቢሆን ይሄ ማለት ነው ይሄ ምንድነው የሚሆነው a raised to 1 over 4 ነው የሚሆነው ግልጽ ነው ይሄንን እንግዲህ ስለ ኤክስፖነንትስ ስንማር ግሬድ 9 ሪቫይዝ አድርጉ ነምበር ሲስተም ላይ አለ ይሄንን ታገኙታላችሁ ማለት ነው ሶ ሂር f of x 0 ይሆናል አንድ ሲሆን አንድ ይሆናል እዚህ ጋር አንድ ስታስገቡ እዚህ ጋር አንድ ሁለተኛ ወይ ደግሞ ይሄ root of አንድ ማለት ነው root of 1 ስንት ነው አንድ ነው therefore አንድ ነው የሚሆነው ማለት ነው ኦኬ again እዚህ ጋር እስቲ እንለፈውና እንዝለለው ይሄንን ሬንጅ እዚህ ጋር ፐርፌክት ስኩዌሮችን ለመውሰድ ስላሰብኩ ነው ኦኬ ፐርፌክት ስኩዌር የሆኑትን ከሩት ስር መውጣት የሚችሉትን ማለት ሶ እዚህ ጋር 3 ብል 3 አይወጣም ማለት ኦኬ ወይ ደግሞ 2 ብል 2 አይወጣማ it is a rational number ነው አይደል rational number ነው የሚሰጠን ፐርፌክት ስኩዌር ካልሆነ ሶ አራትን ወስጄ ልሞክረው አራት look 4 raised to 1 over 2 ነው አይደል x raised to 1 over 2 ነው አይደል ፋንክሽኑ ሶ 4 raised to 1 over 2 ስንት ይሆናል ይሄ root 4 ማለት ነው ሁለት ይሆናል ሶ ሁለት እናገኛለን አሁንም ዘለን ፐርፌክት ስኩዌር የሆነውን እዚህ ጋር ጀስት እንደዘለልን ለማሳየት ዶት ዶት የሆነው ማለት ነው ሶ 16 ን ብንወስድ root of 16 again 4 ይሆናል ማለት ነው ግልጽ ነው ሶ in this way ለg of x x raised to 1 over 4 እንደዚሁ መፈለግ ይቻላል x raised to 1 over 4 ም እንደዚሁ መፈለግ ትችላላችሁ ኢንዴክሱ 4 ነው አሁን ኦኬ not 2 so here 0 ሲሆን 0 raised to 1 over 4 0 ነው any number እንግዲህ እዚህ ጋር 0 raised to any number 0 ነው የሚሆነው ኦኬ then አንድ ብታረጉ 1 raised to 1 over 4 and any number exponent ብታረጉ ራሱ አንድ ነው የሚሰጣችሁ አይደል እንግዲህ ማቴማቲክ ኮንሰፕትን ሰብሰብ በያረጉ መጠቀም አንዳንዴ አሴ ፓኬጅ ተጠቀማላችሁ ለሆነ ነገር እያንዳንዱን አይደለም የምትማሩት አይደል ግን የተማራችሁትን ደግሞ የሆነ ቦታ ላይ አፕላይ ያደረጋችሁ ሌላ ነገር ትማሩበታላችሁ ማለት ነው ኦኬ so here አንድ ይሆናል ሌላ እዚህ ጋር አራት ሲሆን root 2 ነው የሚሆነው አራት ሲሆን root 2 እንዴት root 2 ሆነ look 4 ነው አይደል x አራት ሲሆን exponent of 1 over 4 ነው አይደል 1 over 4 ይሄ ማለት ምን ማለት ነው ሁለት ይሄ አራት in terms of 2 ብጽፈው 2 raised to 2 ይሆናል 2 raised to 2 into አያችሁ አንድ አራተኛ ከውጭ አለ ይሄንን አራት እንደዚህ ያስቀመጥኩት then 2 times this is equal to 2 over 4 ይሆናል አይደል ኤክስፖነንቱ ይባዛል 2 times 1 over 4 2 over 4 then by 2 1 over 2 አይደል የሚሆነው so this is equal to 2 raised to 1 over 2 1 over 2 ዋጋ ደግሞ ሩት ጋር እኩል ነች ብያችኋለሁ this is root 2 ጋር እኩል ነው ማለት ነው አያችሁ root 2 ነው እዚህ ጋር ቫልዩ የተገኘው ኦኬ then 16 እንዴት ነው ሁለት መጣ እንየው 16 1 over 4 ስንት ይሆናል ነው ኦኬ 16 in terms of 2 ስጽፈው ስንት ነው ኤክስፖነንት 2 raised to 4 አይሆንም ሁለት አራት ጊዜ 2 times 4 ማለት አይደለም 2 times 2 አራት ጊዜ ማለት ነው ኦኬ so 16 ይሰጣችኋል then 16ን በዚህ ፎርም ከጻፍኩት ከውጭ አንድ አራተኛ አለ አራት ሲባዛ አንድ አራተኛ አንድ ነው የሚሆነው ስለዚህ 2 raised to 1 ይሆናል this is 2 why I put here 2 ግልጽ ነው ሶ በዚህ ፎርም ዳታ anyway ዳታ ማዘጋጀት ምንም ቀላል ነው አይደል ቦታው ሰብስቲት አድርጎ መፈለግ ነው then ይሄንን ኦርደር ፔር ኮኔክት ማድረግ ነው ግራፉ ላይ again ኮኔክት ማድረግ ነው this አሁን ለf of x ብቻውን ግራፍ አንድ ግራፍ ለመሳል ሲፈልጉ ይሄንን ኦርደር ፔር ፎርም ማድረግ ነው x 0 ሲሆን ይሄም 0 ይሆናል አንድ ሲሆን አንድ ይሆናል again እዚህ ጋር አራት ሲሆን ሁለት ይሆናል እያላችሁ ይሄንን ኦርደር ፔር ነው ኮኔክት የምታረጉት ማለት ነው ግልጽ ነው I hope so we can find such type of graph እንደዚህ አይነት ግራፍ እናገኛለን look ይሄኛው look this is for f of x is equal to x raised to 1 over 2 and whereas this is ይሄኛው ሰማያዊው ደግሞ ለዚህኛው g of x x raised to 1 over 4 ነው ኦኬ ተመሳሳይ ነው when n is even 1 over n ሆኖ ኤክስፖነንቱ where n is even ተመሳሳይ የሆነ ፕሮፐርቲ ያለው አሁንም የመስፋትና የመጠበብ ሊሆን ይችላል እንጂ ሁሉም n even ሲሆኑ 1 over 8 1 over 10 1 over 12 ብላችሁ በትቀጥሉ እንደዚህ አይነት ግራፍ እዚህ ሪጅን ውስጥ ያለ ግራፍ ነው የሚሰጣችሁ ማለት ነው ኦኬ ሜቢ ወደዚህ የተጠጋ ምናምን ሊሆን ይችላል እንጂ እዚህኛው
ሪጅን ውስጥ ነው ፌል የሚያደርገው ወይ ደግሞ ፎል የሚያደርገው okay so here we can deduce that domain of this type of power function as ምን ማለት እንችላለን ዶሜኑ አያችሁ x ፖዚቲቭ ፓርቱን ብቻ ነው ይሄ ነገር ከቨር ያደረገው x ፖዚቲቭ ፓርቱን ብቻ እዚህ ጋር አለ እንደ ይሄ ነገር ይሄ ግራፍ እዚህ ውስጥ አለ እንደ እዚህ ውስጥ እስከሌለ ወይ ደግሞ እዚህ ውስጥ እስከሌለ ድረስ x ኔጌቲቭን ከቨር አድርግ ማለት -1 -2 ብለን ወደዚህ የምናስቀምጣቸውን ቁጥሮች ከቨር አያደርግ ማለት as order pair ስንጽፍ ዳታችንን ስናስቀምጥ ራሱ ይሄንን ከቨር አያደርግልንም ነው ገልጽ ነው so here we can say that domain is 0, infinitive including 0ን ጨምሮ ወደ ፖዚቲቭ ኢንፊኒቲዎች የሚሄድ ቁጥር ነው የሚሆነው ፕላስ ሬንጁ ተመሳሳይ ነው ሬንጁ 0, ኢንፊኒቲቭ ነው የሚሆነው because ይሄ ከኤክስ በላይ ያሉትን የy ቫልዩ ነው ከቨር የሚያደርገው this part so domain and range is equal እንግዲህ እንዳጋጣሚ እኩል ሆኖ ነው ተመሳሳይ ሆኖ ነው ኦኬ so 0, ኢንፊኒቲ ነው ለሁለቱም ዶሜኑም ሬንጁም with fraction exponent 1/n where n is what even ማለት ነው so ተመሳሳይ የሆነ property we can deduce that for f of x is equal to x raised to 1/n for an even natural number n ማለት ነው we will say that domain is 0, infinitive and the range is also 0, infinitive including 0 ማለት 0ን ጨምሮ ፖዚቲቭ ኢንፊኒቲ ነው ኦኬ ዶሜኑ ሬንጁም ሶ ግራፉ ተመሳሳይ እንደዚህ አይነት ግራፍ ነው ያላቸው ማለት ነው for n is even ማለት ነው for n even of a given power function in the form of x raised to 1/n the domain and the range is 0, infinity ይሆናል ኦኬ ሶ ግራፉ እንደዚህ አይነት ፎርም ነው ያለው የትኛውንም ኢቭን ነምበር ብትወስዱ 1 ዲኖሚኔተሩ ማለት ነው n ዲኖሚኔተርን ነው ኦኬ አይተናል አሁን እንደ አንድ n እዚህ ጋር አይተናል ኢቭን እና ኦድ ሲሆን ምን አይነት እንደሆነ ላይክ እንደዚህ ፓራቦሊክ የሆነው ኢቭን ሲሆን ነው ብለናል አይደል ይሄ ግን ፍራክሽን ነው ኑሜሬተር ፊክስድ ነው ኑሜሬተሩ ከላይ ያለችው አንድ ናት ኦኬ አንድ which is this is for even ሲሆን ማለት ነው the other odd ሲሆን እንግዲህ አሁን ባየነው odd ሲሆን ደግሞ ከስር ያለችው አቺ n odd natural number ሲሆን ምንድነው የሚሆነው ዶሜን እና ሬንጁ ምንድነው የሚሆነው ሪል ነምበር ይሆናል ግራፉ ምን አይነት ነው የሚሆነው ሳይ ታይፕ ኦፍ ግራፍ ነው የምታገኙት ዶሜኑና ሬንጁ ከዚህ ግራፍ ላይ ሪድ ስታረጉ ሉክ x ኔጌቲቭ ፓርትም አለው because አሁን እዚህ ጋር ያለችውን ፖይንት ሎኬት ለማድረግ ለምሳሌ እዚህ ጋር ያለችውን ፖይንት ሎኬት ለማድረግ እዚህ ጋር የምትመጡት የኔጌቲቭ x ነው የምታገኙት ኦኬ እዚህ ጋርም ደግሞ የy ቫልዩ እዚህ ጋር ስትሄዱ ኔጌቲቭ ነው የምታገኙት ስለዚህ እዚህ ጋር ከቨር ያደርጋል ኔጌቲቭ ፓርትን እዚህ ጋርም the same እዚህ ጋር ያለው ፖይንት ለምሳሌ ሎኬት ለማድረግ ፈልጉ እዚህ ጋር ያለው ፖዚቲቭ x ነው again እዚህ ጋር ያለው ፖዚቲቭ y ነው therefore domain እና ሬንጁ ሪል ነምበር ነው የሚሆነው ማለት ነው so ፎርማቱ የትኛውንም n odd የሆነ 1/n ነው ያወራን ያለ ነው we are talking 1/n with fixed numerator which is 1 and n is variable የትኛውም ናቹራል ነምበር መሆን ይችላል ኦኬ አሁን እዚህ ጋር ግን odd ሲሆን even ሲሆን ምንድነው ያለው ግራፉ እዚህ አካባቢ ብቻ እንደዚህ የሚሆን ነው ኦኬ which is even ሲሆን n here n odd ሲሆን 1/n ሆኖ n odd ሲሆን ነው ይህ ነገር እንደዚህ አይነት ፎርማት ያለው ሬንጅ እና ዶሜኑ ሪል ነምበር የሆነው ማለት ነው ግልጽ ነው እንግዲህ የመጀመሪያዎችን ካወቃችሁ ሌላውን ምንም በዛው መልክ መስራት ይቻላል የኤክስን ቫልዩ ፊድ ታረጋላችሁ ዘን የዋይን ቫልዩ ትፈልጋላችሁ y ማለት f of x ወይ h of x g of x የፈለገውን ይሁን y ቫልዩ ነው ሶ ያንን ኦርደር ፔር ወስዳችሁ x 0 ሲሆን y እንደዚህ ነው 1 ከሆነ ለምሳሌ 0.1ን እዚህ ጋር አምጥታችሁ ድሮው ማድረግ ነው እዚህ እቺን ፖይንት እና let's say የመጀመሪያ let's say እቺ አንድ ሲሆን አንድ ካገኛችሁ የy ቫልዩን ኦኬ አንድ ሲሆን አንድ ካገኛችሁ then እዚህ ጋር በኔጌቲቭ ፓርቱ ቼክ ታደርጋላችሁ እዚህ ጋርም ያለውን ካያችሁ እዚህ ጋር 0 ሲሆን ደግሞ 0 ከሆነ ዘን ይሄ ግራፍ እዚህ ጋር ላይ ሁለት ፖይንት ይሄና ይሄን ካገናኛችሁ ወደ 0 ደግሞ ይመጣል ማለት ነው
ወደ 0 ቀጥ ብሎ ነው የሚመጣ እንደዚህ ሆኖ ነው የሚመጣ የሚለው አሁንም ቁጥራችሁ ነው የሚወስነው ቢትዊን 0 and 1 ምናልባት 0.5ን ኤክስን ወስዳችሁ የዋይን ቫልዩ መፈለግ ትችላላችሁ እንዴት አይነት ግራፍ እዚህ መሃል ምን አይነት ሼፕ ይኑረው ለሚለው near to 0 and near to 1 የሆነ ቁጥር መውሰድ ትችላላችሁ 0.4 0.1 መውሰድ ትችላላችሁ ኦኬ ያንን ስትወስዱ የሚሰጣችሁ ፖይንት ማያያዝ ነው ኮኔክት ማድረግ ነው then at the end you will get say type of shape ያለው ግራፍ ታገኛላችሁ ማለት ነው ግልጽ ነው so ሌላው እንግዲህ ኤግዛምፕሉ ይሄው ኦድ ሲሆን this is 1/3 አሁን x 1/3 x raised to 1/3 ኦድ ነው አይደል ለኦድ እንደዚህ አይነት ግራፍ ነው ያለው so x raised to 1/3 ዳታ ወስዳችሁ ስትፈልጉ እንዲህ ያለ ግራፍ ታገኛላችሁ ለx raised to 1/5ም ተመሳሳይ ኦድ ናቸው አይደል n ኦድ ነው ከስር ያለው 5ም ሆነ 3ም ሆነ ኦድ ነው አይደል ሶ ሳይ ታይፕ ግራፍ ነው ያላቸው ይሄንን ፊድ አድርጋችሁ ማየት ትችላላችሁ የኤክስን ቫልዩ ብቻ ነው እናንተ ውስጥ ማስገባት የሚጠበቅባችሁ ዘንድ የy ቫልዩ x raised to 1/3 ማስገባት ነው ለምሳሌ x 3 ቢሆን 1/3 ማለት ነው ይሄ ማለት ምን ማለት ነው ኪዩቢክ ነው አይደል ግልጽ ነው ኪዩቢክ ሶ ይሄ ቫልዩ ስንት ነው 1 x 3 ሲሆን ለምሳሌ እዩት እዚህ ጋር ከግራፉም ኮሪድ ማድረግ ይችላል x 1 ሲሆን ነው 3 ሲሆን 3ን አይደል የወሰድነው 3 አደረግን 3 ላይ 1/3 ያልናል 3 ስንወስድ የx ዋጋ ይሄንን ግራፍ ወደ ላይ ስትሄዱ ግራፉን ክሮስ የሚያደርግበት አካባቢ ይሄንን ግራፍ ነው ይሄ ሰማያዊውን ነው 1/3 ነው አይደል የወሰድነው ሶ እዚህ ጋር ነው ክሮስ ያደረገው እዚህ ጋር ክሮስ ያደረገበት ቦታ ወደዚህ ስትመጡ ስንት ነው የምታገኙት ኦኬ ስንት ነው የምታገኙት 1 ኪዩብ ሩት 1 ነው እንደሚሆነው አይደለማ ኪዩብ ሩት ኦፍ 3 ስንት ነው ኪዩብ ሩት ኦፍ 3 የሆነ ቁጥር 3 ጊዜ ተባዝቶ 3ን የሚሰጥ ስንት ነው 1 አይደለማ 1 ነው የሚሰጠው 3 ጊዜ 100 ጊዜ ብታባዙት አይደል 1 ፖይንት ሳምቲንግ ነው አይደል ሶ ይህ ግራፍ እዚህ አካባቢ ነው ፖይንት እዚህ አካባቢ ቁጥር አለማ 1 ፖይንት ሳምቲንግ 1.2 1.1 ምናልባት ኦኬ 1.4 አካባቢ ወይ ሊሆን ይችላል ሶ የሆነ ቁጥር 3 ጊዜ ተባዝቶ እዚህ ጋር ያለውን ቁጥር ይሰጣችኋል ማለት ነው ግልጽ ነው 3ን ይሰጣችኋል እዚህ ጋር ያለው ቁጥር ማለት ነው ሶ በዛ መልኩ ከዚህ ላይ ራሱ ዳታ ኮሌክት ማድረግ ይቻላል ኦኬ ከዚህ ላይ ማግኘት ይቻላል ማለት ነው ሶ ለምሳሌ አሁን 27 አሁን x 27 ብናረጋው ወደዚህ በሄርን ቁጥር ይረዝማል እንጂ 27 እዚህ ጋር xን ሳብስቲቱት ብናደርገው የሆነ ቁጥር 3 ጊዜ ተባዝቶ 27 የሚሰጠው ማን ነው 3 ነው አይደል ሶ የy ቫልዩ 3 ነው የሚሆነው አሁን ይሄ በረዘመ ቁጥር ይሄን ግራፍ አያችሁት ወደዛ አሁን ይሄ እስከ 4 ነው ዩኒቱ ያለ ዝም ብለን እዚህ ጋር 27 መጻፍ አንችልም በዚህ ዩኒት ነው የምንሄደው 3 4 ካለን 5 6 እያልን ነው የምንሄደው 27 ላይ እስክንደርሰዋል ሶ እዚህ አካባቢ ብናገኝ ግራፉን ወደ ላይ ክሮስ የሚያደርግበት ቦታ ወደዚህ የዋይን ቫልዩ ሪድ ብናደርግ 3 ነው የሚሆነው ማለት ነው ግልጽ ነው በዛ መልኩ ሳይ ታይፕ ኦፍ ግራፍ ይኖረዋል n ኦድ ሲሆን 1/n ማለት ነው ኦኬ ታዛሪስ ሶስተኛው ቢሄቨር እንግዲህ እንዳልኳችሁ እስካሁን ሁለቱን አይተናል ወይ ደግሞ ስንት ግራፍ አይተናል አንዱ ሁለት አለው አራት ግራፎች አይነት አይተናል አራት ግራፍ አይነት አይተናል ሶ ሶስተኛው ቢሄቨር m/n ሲሆን ኤክስፖነንቱ እዚህ ጋር ያለው m/n እንግዲህ either m ኦድ ሲሆን ወይ ደግሞ n ኢቭን ሲሆን አንደኛው ሁለተኛው ደግሞ የላይኛው ኢቭን ሲሆን ብለን ነው የምናየው ኦኬ ፕሮሲጀሩ አጌን ተመሳሳይ መጀመሪያ ያየነው ላይ ከገባችሁ በቃ ሌላው ቀላል ነው ማለት ነው ሶ ሂር m/n ሲሆን ኤክስፖነንቱ ጀነራሊ ምን አይነት ፕሮፐርቲ አለው ብለን ስናይ ዳታ ፊድ አድርገን ግራፉን ስንስል ማለት ነው ዶሜኑ 0, ኢንፊኒቲ ይሆናል ማለት ነው 0, ኢንፊኒቲ ይሆናል ፕላስ ሬንጁ እንደዛው ይሆናል 0, ኢንፊኒቲ ይሆናል ሉክ እንደዚህ አይነት ግራፍ ታገኛላችሁ m ኦድ ሲሆን n ኢቭን ሲሆን x raised to m/n ለሆነ ነገር ማለት ነው ግልጽ ነው m/n ለሆነ m ምን ሲሆን ነው ኦድ ሲሆን this is odd over even exponent ሲሆን such type of ግራፍ አላችሁ ሶ እዚህ ጋር የምታዩት አሁን x እና y ቫልዩ ከቨር የተደረገው ፖዚቲቭ ፓርቱ ብቻ ነው ማለት የx ከ0 ወደ ፖዚቲቭ ነው ፕላስ የy ወደ ፖዚቲቭ ነው ማለት ስለዚህ ዶሜን እና ሬንጁ ምንድነው የሚሆነው
0 ኮማ ኢንፊኒቲ ነው ለሁለቱም የሚሆነው ማለት ኢንክሉዲንግ 0 ከ0 ኦኬ ሶ በዚህ መልኩ ማግኘት ይቻላል ማለት ነው። ኤግዛምፕል እንግዲህ m over n ነው አይደል ያለው m ምን ሲሆን 5 over 4 for example 5 is odd የስረኛው even odd over even ነው አይደል ያለው here odd over even ያለው ኤክስፖነንት ሶ ኤግዛምፕል 5 over 4 ን ወስደን ስንስለው ግራፉ እንደዚህ ነው የሚሆነው ተመሳሳይ ማለት ነው። ግልጽ ነው። ሶ በዚህ መልኩ ዶሜን እና ሬንጁ መናገር ይቻላል ማለት ነው። ሪቨርሱ ሲሆን m over n መጀመሪያ odd over even ነው ያለው። አሁን ደግሞ even over odd ቢሆን የመጀመሪያው ከላይ ያለው ኤክስፖነንት ማለት ነው። ኤክስፖነንት ፓርቱን አስ ፍራክሽን ነው አይደል? ሶ መጀመሪያ ኦድ ነው ያየነው m ኦድ ሲሆን ወይ ደግሞ ኑሜሬተሩ ኦድ ሲሆን ነው። አገን ሂር m ደግሞ ኢቭን ሲሆን ይሄንን ስንገለብጠው ማለት ኢቭን ኦቨር ኦድ ሲሆን ግራፉ ምን ይመስላል ወይ ደግሞ ዶሜን እና ሬንጁ ምን ይሆናል ብለን ስናስብ ዶሜኑ ሪል ነምበር ይሆናል። ሬንጁ 0 ኮማ ኢንፊኒቲ ይሆናል። ይሄንን እንግዲህ ዲተርሚን የምናደርገው ግራፍ ስለን ነው። ኦኬ መጀመሪያ ይሄ አይደለም መቀደም ያለበት መጀመሪያ ግራፉ ነው። ይሄንን ኤግዛምፕል እንወስዳለን። ይሄ ኢቭን የሆነ ከስር ያለው ደግሞ ኦድ የሆነ ቁጥር እንወስዳለን። ዘን ድሮው እናደርጋለን ዳታ ፊድ አድርገን ለኤክስ ማለት ነው። ዘን ግራፉን አይተን ዶሜን እና ሬንጁን ዲተርሚን ማድረግ እንችላለን። አስ ዩ ሲ እንግዲህ መጀመሪያ አወራ ነው እንጂ አሁን ዶሜን ኦፍ ኤፍ ኦፍ ኤክስ እኔ ጂ ኦፍ ኤክስ ኤፍ ኦፍ ኤክስ ብዙ የፈለገ ይሁን ሶ የኤክስ ቫልዩ አሁን ከቨር የተደረገው አያችሁ በዚህም ነው። ይሄ ግራፍ እንደዚህ መጣና ሉክ እንደዚህ መጥቶ በዚህ በኩልም እንደዚህ የሚያልፍ ነው። 0 ላይ ተርን ያደርጋል ማለት ነው። ግልጽ ነው። 0 ላይ ተርን ያደርጋል። therefore በዚህም ኔጌቲቭ ኤክስ አለው በዚህም ፖዚቲቭ ዋይን ከቨር አድርጎ ፖዚቲቭ ኤክስን ከቨር አድርጎ ሶ ዶሜኑ ምንድነው የምትጠብቁት ማለት ነው? ሪል ነምበር ነው ማለት ነው። ዶሜንስ ሪል ነምበር ያለው ማለት ነው። ኦኬ ሪል ነምበር what about range ranges y ከዚህ ከኤክስ ወደ ታች አልፏል እንዴ? አላለፈም። እንደምታዩት እዚህ ጋር ነው ያለው ከኤክስ በላይ ነው። therefore ሬንጁ ምን ይሆናል ማለት ነው? ፖዚቲቭ ኢንፊኒቲ ነው የሚሆነው። 0 ኮማ ፖዚቲቭ ኢንፊኒቲ ነው የሚሆነው ማለት ነው። ኦኬ ሶ ኤግዛምፕል በዚህ መልኩ ማየት ትችላላችሁ። this is m over n this is even over odd ማለት ነው። even odd ሲሆን odd even ሲሆን ምን ይሆናል ነው ግራፍ። ኦኬ ሶ such type of ግራፍ ነው የሚኖረው ማለት ነው። 4 over 3 2 over 3 አያችሁ ከላይ ያለው even ነው 4ም 2ም ከስር ያለው odd ነው ማለት ነው። ከኔ ጋር ናችሁ? ቀስ እያላችሁ ፕሮፐርቲዎቹ 5 ናቸው። ቀስ እያላችሁ ፕሮፐርቲ 1 ፕሮፐርቲ 2 ፕሮፐርቲ 3 የሚለውን እያደቀቃችሁ ትሄዳላችሁ። ፕሮፐርቲ 1 በደንብ ከገባችሁ ሌላው ቀላል ነው የሚሆነው ማለት ነው። በቃ ዳታ ፊድ አድርጎ ድሮው በማድረግ ድሮው ካደረጋችሁ በኋላ ዶሜን እና ሬንጅን መናገር ትችላላችሁ። ግልጽ ነው። ሶ በዚህ መልኩ m over n ለሆነ ፖዚቲቭ ነው እስካሁን ያለው። አሁን ደግሞ እስኪ ኔጌቲቭን ደግሞ እናያለን። ማይነስ m over n ሲሆን እና ተመሳሳይ m አንዴ ኦድ ታደርጉታላችሁ ደን በኋላ ላይ ደግሞ ሌላኛውን ግራፍ ላይ ኢቭን ታደርጉታላችሁ። እሱም በመቀያየር ደግሞ ኔጌቲቭ ነው ማለት አሁን ፖዚቲቭ ነው። ማይነስ 4 over 3 ሲሆን ደግሞ እንዴት ይሆናል የሚለውን ግራፍ እናያለን ማለት ነው። the other property እንዳልኳችሁ ያንን እሺ መጨረሻ እናድርገውና ማይነስ ሲሆን 1 over n ነው እስካሁን ያየነው። ኦኬ እስካሁን 1 over n ኢቭን እና n ኦድ ሲሆን ነው ያየነው። ናው ማይነስ 1 over n ሲሆንስ ምን ይሆናል? ዶሜኑ 0 ኮማ ኢንፊኒቲቭ ይሆናል። 0ን አይጨምርም። እዚህ ጋር ቴክ ኬር እስካሁን ያየነው 0ን ጨምረን ነው። አሁን 0 ኮማ ኢንፊኒቲቭ ስንል እስካሁን ያየናቸው ግራፍ 0ን ጨምረው ኢንክሉዲንግ 0 ነው። but here not include 0ን አይጨምርም። ለምንድን ነው የማይጨምርበት ምክንያት ምን ይሆን ብለን ስናስብ ለምሳሌ አሁን x ሬሱ ማይነስ 1 over n ነው አይደል? እንግዲህ ኤክስፖነንት ሩል ላይ look a raised to minus 2 ማለት ምን ማለት ነው? ይሄንን በፖዚቲቭ መልኩ በቀይረው 1 over a raised to 2 ነው የሚሆነው። ግልጽ ነው። a raised to 2 ነው የሚሆነው። ግልጽ ነው። ሶ ይሄንን ስንቀይረው ምንድነው መሰላችሁ? ይሄንን 0 ያልጨመረበት ምክንያት ይሆናል ብለን የምናስበው ዲኖሚኔተሩ 0 የሚሆን ከሆነ ዲኖሚኔተር 0 አይሆንም ማለት ይሄ ማቴማቲክስ ሩል ነው የሚከለክልና ዲኖሚኔተር 0 መሆን አሁን as a fraction ስንጽፍ rational number is a number which is written in the form of a over b ነው። b
ምን መሆን አለበት ከዜሮ ዲፍረንት መሆን አለበት ብሎ ነው ዲፋይን የሚያደርገው ሶ ይሄኛው ዲኖሚኔተር ዜሮ መሆን የለበትም because of that ይመስለኛል ይሄ ዜሮን ያልጨመረበት ዶሜኑና ሬንጁ ላይ ማለት ግልጽ ነው ዶሜንና ሬንጁ እዚህ ጋር እኩል ነው ነገር ግን 0, ኢንፊኒቲ ነው ኤክስክሉዲንግ ነው ኤክስክሉዲንግ 0 ነው እዚህ ጋርም እንዳትሸወዱ እነዚህ የሆነ ኤክሰፕሽናል የሆኑትን ነገሮች መያዝ አለባችሁ ማለት ዜሮን ሳይጨምር ነው ኤክስን 0 ስናደርግ ዋይን 0 አናገኝም ማለት ነው ዋይ ምናልባት አንዲፋይንድ ይሆናል ከስር 0 ይመጣና ዲኖሚኔተሩ አንዲፋይንድ ስለሚሆን ነው ማለት ነው ግልጽ ነው አይ ሆፕ ሶ ዶሜንና ሬንጁ 0, ኢንፊኒቲ ነው የሚሆነው ሶ ግራፉ እንደዚህ አይነት ግራፍ ነው የምታገኙት ለምን n ኢቭን ሲሆን ነው ማይነስ ሲሆንና አሁን n ኢቭን ብለን ነው ያየ ነው ማለት ሶ ሉክ እዚህ ጋር እንደምታዩት 0ን ጨምሯል እንደ ነገር እስቲ x 0 ሲሆን y 0 ሆኗል ይሄ ግራፍ ይነግረናል እንደዛ አይነግረንም 0 እኮ ሲሆን እንደዚህ ሲሆን ነው ግራፉ አይደል አንዴ መጀመሪያ ያያችሁት እንደዚህ ፓራቦሊክ ሲሆን ነው 0ን ተች አድርጎ ነው ግን ወደዚህ ወደ ፖዚቲቭ የተመለሰው ወይ ደግሞ ወደ ኔጌቲቭ የተመለሰው ኔጌቲቭ y ሪድ ስለማያደርግልን ነው ዳታው x ኔጌቲቭም ስናደርግ ፖዚቲቭ y ብቻ ስለሚሰጠን ነው ወደ ላይ የተመለሰው 0ን ግን ነክቷታል ኢንክሉዲንግ 0 ያልነውም ለዛ ነው but here ይሄ ግራፍ ይሄ እዚህ ጋር መታዩ ግራፍ 0ን ተች አያደርግማ 0 ሲሆን x 0 ነው ልንል አንችልም ይሄን ግራፍ ምናልባት ሉክ አንድ ሲሆን ወደ ላይ እንወጣና ይሄን ግራፍ ክሮስ ያደረገበት እዚህ ጋር yም አንድ ይሆናል ለምንለው እዚህ ጋር ነው የመጀመሪያው ግልጽ ነው ሶ ከዚህ ወደዛ ነው እየሄደ ያለው ግራፍ በዚህም therefore ይሄ ፓርት ነው ዶሜንና ሬንጅ ብለን እንድናነብ የሚያደርገን 0 ሳይሆን 0ን ሳይጨምር ከ0 ግን ኢንፊኒቲ እንለዋለን ፖዚቲቭ ኢንፊኒቲ ለዋይም ለኤክስም ግልጽ ነው ይሄንን ግራፍ አውትፑት ነው this is output አይደል አውትፑቱ ነው ኤክስፕሌን እያደረኩላችሁ ያለው ኢንፑቱ ምንድነው የኤክስ ዋጋ ነው ኤክስን ነው የምትሰጡት ለዚህ ኢኩዌሽን ኤግዛምፕል n even let's say 2 ውሰዱ -1/2 ማለት ነው ኤክስን 0 ስታደርጉ 1 ስታደርጉ 2 ስታደርጉ ለዋይ ቫልዩ የምታገኙትን ፖይንቶች ነው ይሄንን ኮኔክት የምታረጉት ብለን አውርተናል የመጀመሪያው ፕሮፐርቲ ላይ the same procedure ነው ፎሎ የምታደርጉት ኦኬ ለየትኛው ፕሮፐርቲ አሁን አራተኛው ላይ ደርሰናል አምስተኛውን አይተን ጨርሳለን የዛሬው እንዳትሰለቹ ኦኬ ትንሽ እንዳላደክማችሁ ውሃ ልጠጣ እናንተም ጠጡ በኔ ግብዣ ማለት ነው የታይተን ነው ደግሞ የምከፍለው እንዳትሉ እንጂ ጠጡ ዝም ብላችሁ የእግዚአብሔሩንም ቢሆን ማለት ነው ተከፍሏል እሱ ኦኬ so here n even ሲሆን with negative exponents which is numerator is fixed 1 ነው okay so 1/n for n is even ግራፉ እንዲህ አይነት ግራፍ ነው የምታገኙት እንግዲህ 2ም 4ም 6ም የፈለጋችሁትን ሳብስቲቱት ብታደርጉ እዚህ ጋር የምታገኙት ግራፍ አይነት ሼፑ ማለት ነው እንደዚህ ነው የሚሆነው ምናልባት ይጠባል ወይ ይሰፋል ተመሳሳይ ነው ዶሜንና ሬንጁን አይቀይረውም ማለት ነው 0 with exceptional 0 ማለት ነው 0ን ሳይጨምር 0, ኢንፊኒቲ ነው የሚሆነው 0 እንደማይጨምር የምናሳይበት ምልክት this bracket normal bracket እንደዚህ ከሆነ ግን 0ን ይጨምራል ነው ብለን እስካሁን አይተናል so በዚህ መልኩ ዶሜንና ሬንጅ ማግኘት ይቻላል ማለት ነው for odd ሲሆን ልክ ያሁኑ ማለት ነው odd ሲሆን ኦኬ n odd ሲሆን አሁን even ሲሆን ነው ያየነው ላይክ ግራፉ ለኢቭን ሲሆን እንዴት ነው እንደዚህ ነው አይደል እንደዚህ ነው odd ሲሆን ደግሞ ዶሜንና ሬንጁ real number except 0 ይሆናል ይሄ ግራፍስ ምን አይነት ግራፍ ነው እባካችሁ ስሰሩ ይሄንን በኋላ ነው የምታገኙት ግራፉ ነው መጀመሪያ የሚቀድመው ኦኬ ግልጽ ነው so here ግራፉን ስታዩት እንደዚህ አይነት ግራፍ ነው የምታገኙት ሁለት በዚህም እዚህ ጋር ታገኛላችሁ እዚህ ጋርም ታገኛላችሁ ወደ ኔጌቲቭ ስታልፉ ከ0 0ን ግን ትዘሉታላችሁ so ዶሜን ምንድነው ያለው real number አለና ያው እንግዲህ 0ም real number ናት አይደል real number ብሎ ከዘጋው
ሁሉ ቁጥር ማለት ነው። ዜሮም ኔጌቲቭም የትኛውም ፍራክሽንም ዴሲማልም የትኛውም ማለት ነው ሪል ነምበር ማለት እኔ ራሽናል እኔ ኢራሽናል እኔ ኢንቲጀር ኔጌቲቭ ፖዚቲቭ ናቹራል ነምበር ሆል ነምበር ሁሉንም የሚይዝ ማለት ነው ሪል ነምበር ማለት አይደል? ነምበር ሲስተም ላይ እንደዛ ነው የሚነግረን። ኦኬ ሂር ዜሮን ግን ይዘላል። ዜሮን ዘሎ ዶሜን እና ሬንጁ ኤክሰፕት ዜሮ ሪል ነምበር ኤክሰፕት ማለት ነው። ዜሮን ግን ትዘላላችሁ ነው። ስለዚህ ጥያቄ ላይ what the domain of or what the range of say type of function ፋንክሽኑን ጽፎ ማለት ነው በዚህ አይነት ፎርም ያለ ፓወር ፋንክሽን ከሆነ ኤክሰፕት ዜሮ ነው የሚሆነው ዶሜኑ። ሳትስሉ ራሱ እንግዲህ በደንብ ካነበባችሁና ከያዛችሁት ኦኬ እንደዚሁ ነው ይሄ ነው ብላችሁ እንግዲህ እንትን ልትሉ ትችላላችሁ። ምናልባት ፕሮሰስ ሊሆንባችሁ ይችላል ስትስሉት ዳታ ኤክስ ፊድ አድርጋችሁ የዋይ ቫልዩን አግኝታችሁ ዘንድ አፕሮፕሪየት የሆነ ደግሞ ማቴሪያል ወይ ደግሞ ወረቀት ስኩዌር ፔፐር ኑሯችሁ ነው ያን ነገር ድሮ የምታደርጉት አይደል? ግን ከዛ በፊት እነዚህን ፕሮፐርቲ በደንብ ካወቃችሁ ነው ዜሮን ሳይጨምር ነው እንደዚህ አይነት ግራፍ ነው የሚኖረው። such type of power function እንደዚህ አይነት ግራፍ ነው ያለው ብላችሁ ዲተርሚን ማድረግ ትችላላችሁ ማለት ነው። ግልጽ ነው? I hope so. ሶ እንደዚህ አይነት ግራፍ ነው። ኤግዛምፕል ብትሄዱ 1/-1/3 x raised to -1/5 with n is what? n is odd ማለት ነው። ኦኬ ሶ ሰች ታይፕ ነው። አሁን ለx raised to -1/3 xን ዳታ ፊድ አድርጋችሁ ብትሰሩ ሰች ታይፕ ኦፍ ግራፍ ነው የምታገኙት። በዚህ ብቻ አይደለም እንግዲህ ኔጌቲቭ ኤክስም ስትወስዱ ደግሞ እንደዚህ አይነት ግራፍ ይሰጣችኋል። which is approaches አያችሁት? which is approaches to 0 ከላይኑ ጋር በጣም ኦቨርላፕ ሊያደርግ የተጠጋጋ ቁጥር ነው። ሊሚት ኮንሰፕት አፕሮችስ በት ኖት ነው። አሁን ዜሮ አይደለም የሚሆነው ይሄ ነገር but it approaches to 0 አሁን እዚህ ጋር አያችሁት? እዚህ ጋር የኤክስ ዋጋ ለምሳሌ በጣም ወደ ዜሮ በተጠጋ ቁጥር 0.0001 ሲሆን የዋይ ቫልዩ በጣም የተጠጋ ቁጥር ነው የሚሰጣችሁ። ግልጽ ነው? ስለዚህ it is not ዜሮ ማለት አይደለም ያ ከዜሮ ውጭ የሆኑ ሪል ነምበሮች ወይ ዴሲማል ነምበሮች ነው የሚሆነው ማለት ነው። ይሄን ግራፍ ስታዩት ዜሮ ይሆናል ምናምን እንዳትሉ። እዚህ ጋር ኤክስ ዜሮ ሲሆን ሉክ እዚህ ጋር ኤክስ ዜሮ ሲሆን ዜሮ ነው ይሄም ማለት አይቻልም። it is ሉክ እዚህ አካባቢ ነው ወደ ላይኑ ኦቨርላፕ ሊያደርግ ይፈልጋል ግን አይደለም። it approaches but not the exact number. ኦኬ ሶ በዚህ መልኩ ይሄንንም ማግኘት ትችላላችሁ ማለት። ሌላኛውና የመጨረሻው ለዛሬ እንግዲህ በዚህ የምናጠቃልለው አምስተኛው ፕሮፐርቲ ነው m/n ያልነው ነው። እንግዲህ መጀመሪያ ምኑን አይተን ነበረ? ፖዚቲቭ ፓርቱን ያየነው አይደል? ኤክስፖነንት ኦፍ m/n ብቻ ነው ያየነው። በት ናው ኔጌቲቭ ሲሆን እንግዲህ ኢንተርቼንጀብሊ ነው። m አንዴ ኦድ እናደርገዋለን። m ኦድ ሲሆን n ኢቭን ነው ማለት ነው። ከዛ ሁለተኛው ላይ ደግሞ n-ን m ኢቭን እናደርግና n-ን ኦድ እናደርገዋለን። ኢንተርቼንጅ ነው የምናደርገው። ኦኬ ኔጌቲቭ ኤክስፖነንት ሆኖ ማለት ነው። ሶ ሳይ ታይፕ እንግዲህ የመጀመሪያው m ኦድ ሲሆን ኦድ ኦቨር ኢቭን ሲሆን እንደዚህ አይነት ፕሮፐርቲ አለው። ዶሜኑ እና ሬንጁ ዘሴም ሆኖ 0, ኢንፊኒቲ ነው የሚሆነው። እንግዲህ ከግራፉ ነው ብያችኋለሁ። ግራፉ እንደዚህ ይሆናል። ግልጽ ነው? ይሄንን እንግዲህ ጀስት ምንም ከባድ አይደለም። ባይዘይ ምንም የሚከብድ ነገር የለም። ኤክሴል የምትችሉ ልጆች ኤክሴል ኦኬ ዴስክቶፕ ወይ ላብ ሩም ስንገቡ ለኮምፒውተር ሩም ስንገቡ የኤክስ ዋጋን ኤክሰርሳይዝ ላይ ትንሽ ለማየት እንሞክራለን። ኤክሰርሳይዝ ስራለን ከዚህ በኋላ ማለት ነው። ሌላኛው ትምህርት ቪዲዮ ላይ ኤክሰርሳይዞችን ይዤ ስመጣ ኤክሴል ላይ የኤክስ ዋጋ እዚህ ጋር let's say -2 -1 0 1 2 ምናምን የሚል ቁጥሮች ታስገባላችሁ። ኦኬ እዚህ ጋር ታስገቡና የዋይ ቫልዩ እዚህ ጋር ኢኳል ቱ ብሎ ራሱ ካልኩሌት አድርጎ ይሰጣችኋል። ዋይ ለምሳሌ እዚህ ዋይ ጋር ኤክሴል ላይ ስትሰሩ ኤክሴል ዘን እዚህ ጋር ኮለመኑ ላይ እዚህ ጋር ሮው ላይ በዚህ ትክክል ማለት ነው ኢኳል ቱ የሚለውን ከኪቦርድ ትነኩታላችሁ። ኢኳል ቱ ዘን ይሄኛውን ሮው ትነኩትና ክሊክ ታደርጉትና ኤክስፖነንት ኦፍ እዚህ ጋር ያለውን ኤክስፖነንት ታስገቡታላችሁ። ኦኬ ማይነስም ይሁን ፕላስም ይሁን ዘን ኤክስፖነንት ኦፍ ኢኳል ቱ ብላችሁ ይሄንን ከዛ ኤክስፖነንት ኦፍ ከኪቦርዳችሁ ላይ ማለት ኤክስፖነንት ኦፍ የምፈልጉት ኤክስፖነንት ማለት ስታስገቡ እዚህ ጋር ያሉትን ሁሉ ይሰጣችኋል ማለት። ይሄንን ድራግ ታደርጉታላችሁ ኤክሴል ላይ እንዲህ ድራግ ስታደርጉት ሁሉን ይሰጣችኋል። ዘን ኢንሰርት ግራፍ ብላችሁ ይሄንና ይሄንን ፊድ ስታደርጉ ኢንሰርት ግራፍ ብላችሁ እዚህ ጋር ያለውን ፊድ ታደርጋላችሁ።
ፎር ኤክስ እዚህ ጋር ያስቀመጣችሁትን ለን ግራፉን ይሰጣችኋል። ምንም ቀላል ነው። ወይ ደግሞ ስኩዌር ፔፐር ላይ ፕራክቲስ ማድረግ ትችላላችሁ። ሶ ሰይ ታይፕ ኦፍ ግራፍ የሚመጣው ከዛው ከዳታው ላይ ነው። ምንም ሌላ ታምር የለውም። ሶ አፍተር ዩ ድሮዊንግ ዘ ግራፍ ዩ ካን ዲተርሚን ዶሜን ኤንድ ሬንጅ ኦፍ ዛት ፓወር ፋንክሽን ማለት ነው። ግልጽ ነው። ሶ ይሄንን እንደምታዩት ዶሜኑና ሬንጁ እዚህ ፖዚቲቭ ፓርት ብቻ ነው ያለው። ሶ 0 ኮማ ኢንፊኒቲቭ ነው የሚሆነው። ዜሮን ግን አይጨምርም ማለት ዜሮን ግን አይጨምርም ማለት ነው። ሶ በዚህ መልኩ ጀነራላይዝ ማድረግ ይቻላል። ፎር ማይነስ ኤም ኦቨር ኤን ኤክስፖነንት ኤም ምንድነው? ኦድ ነው፣ ኤን ኢቭን ነው የሚለውን ነገር አይዴንቲፋይ ካደረግን ጀነራሉን ፕሮፐርቲውን በዚህ ፎርም ኮንክሉድ ማድረግ ትችላላችሁ ማለት ነው። ኦኬ ሌትስ ሲ ዘ ኤንድ ዘ ላስት ዋን which is not the least ነው የሚባለው። ሶ ይሄ ቫይስ ቨርሳ ሲሆን መጀመሪያ ኦድ ኢቭን ያየነው አሁን ደግሞ ኢቭን ኦድ ነው የሚሆነው። ሶ ዶሜን እና ሬንጁ ይሄ ደግሞ ተለያየ። አያችሁ ዶሜኑ ሪል ነምበር ሆኖ ኤክሰፕት 0 this is except 0 real number except 0 ማለት ነው። except 0 ማለት ነው። ኦኬ ይሄ ማለት እንደዛ ነው። this is 0 ኮማ ኢንፊኒቲቭ excluding 0 ማለት ነው። this is excluding 0 ማለት ነው። ይሄ ማለት ይሄ ሚኒንጉ ኢንተርቫል ኖቴሽን ላይ እንግዲህ አላቅም የዘጠነኛ ክፍል ላይ ግን በደንብ አለ። ኦኬ ኢንተርቫል ኖቴሽን ሚኒንግ አላቸው። ስኩዌር ብራኬት፣ ኖርማል ብራኬት ሲሆን ኢቭን ነምበር ላይን ላይ እንዴት እንደምናስቀምጣቸው ኢንተርቫሎችን ከዚህ እስከዚህና ከዚህ እዚህ መሃል ይሄና ይሄ መሃል ምናምን የምንልበት ቋንቋዎች አሉ ለኢንተርቫል ማለት ነው። ኢንተርቫል ኖቴሽንስ የምንላቸው ሶ ይሄ ኤክስክሉዲንግ 0 ማለት ነው። ግራ እንዳይገባችሁ 0 ኮማ ኢንፊኒቲቭ አንዳንዴ የሆነ ሌላ ምልክት ይጠቀማል ምናምን ብላችሁ ግራ እንዳትጋቡ ማለት ነው። this one አንዳንዴ ይሄንን ስንጠቀም 0ን ይጨምራል እንደማለት ነው። እዚህ ጋር ያለውን ቁጥር ይጨምራል ማለት ነው። ይሄንን ስንጠቀም ግን 0ን አይጨምርም ማለት ነው። ለምን ነው ያልጨመረው? let's see the graph look እንግዲህ 0ን አልጨመረም። እዚህ ጋር አልጨመረም። እዚሁ ጋር ነው የተመለሰው ወደዛ። እዚህ ጋርም ተመለሰ። ስለዚህ እዚህ ጋር ዶሜኑ ምንድነው? ዶሜን is real number አይደል? ኤክሰፕት 0 እቺን እንዳትረሱ። ኤክሰፕት 0 እዚህ ጋር 0.0 የሚሰጥ ግራፍ አይነት አይደለም ይሄ ግራፍ። እዚህ ጋር ይመለሳል ወደዛ። እዚህ ጋር ኤክስ ኔጌቲቭ ሲሆን ዋይ ተመሳሳይ ፖዚቲቭ ነው። ከዚህም መጣ እንግዲህ የሆነ መንገድ አይመስላችሁም? ይሄ ሃይዌይ ነው የሚመስለው። ሃይዌይ ነው የሚመስለው። ከሁለት አቅጣጫ መጣው ወደ አንድ የሚገባ ኦኬ this is type of like road ይመስላል። ሶ ይሄ ዶሜኑ ሪል ነምበር ነው ኤክሰፕት 0ን አይጨምርም። ሬንጁ ግን ምንድነው? ፖዚቲቭ ሪል ነምበር ነው 0 ኮማ ኢንፊኒቲቭ ኤክስክሉዲንግ 0 ማለት ነው። ሶ የዛሬውን በዚህ እንጨርሳለን። በዚህ አለቀ እንግዲህ ሃይዌይ በመሰለ ግራፍ አለቀ። ኦኬ ይሄንንም ድሮው የምናደርገው ፕሊዝ ከዳታ ነው። ለኤክስ ትሰጡና የዋይን ቫልዩ ወይ ደግሞ ኤፍ ኦፍ ኤክስ፣ ጂ ኦፍ ኤክስ፣ ኤች ኦፍ ኤክስ በሉት። የትኛውም ሁለተኛው ላይ የምፈልጉት ነገር የዋይ ቫልዩ ነው። ዘን ኤክስ እና ዋይን ቫልዩ ተጠቅማችሁ ፖይንቶች ይኖራል። እዚህ ጋር የሆነ ፖይንት ታገኛላችሁ። እዚህ ጋር ዘን ይሄ ግራፍ እንዲህ አይነት ሼፕ የኖረው ይሄን ለማያያዝ የምናደርገው ጥረት ነው ይሄንን ፎርም ያደረገው ማለት ነው። ሶ በዚህ መልኩ ተመሳሳይ ጥያቄዎችን መስራት ትችላላችሁ። ሌላ ጊዜ በሌላ ርዕስ እስክንገናኝ መልካም ጊዜ ይኖራችሁ። በጣም እንዳደከምኳችሁ ገብቶኛል። ካፉ በሉኝ እንግዲህ ሌላ ጊዜ ክሳችኋለሁ በጣም ሾርት በሆነ ሌክቸር ቪዲዮ ማለት ነው። እስከዛው መልካም ጊዜ ይኖራችሁ። ቻው